የኔ የምት የግል የምትሆ ነገር ተሸጧል ባለፍኩባቸው መንገዶች ሁሉ አልፌ ባይሆን ባለቤቴን ያገኘው ዛሬ ቀላል አርገሽ ትቆስ ናራል ልልችል ነበር አለመሆኑን ግን አይቼ ስላመጣው ገብሻል አለመሆኑ በጣም የሚገርም አባባል ከልጅነታችን ጀምሮ ግን በጣም ብዙ ሰው እኛ ላይ ይንቨስት አድር ያንዳንዱ ሰው እኛ ውስጥ ያስቀመጠው ይሆነ ነገር አለ ለአባቴም ህይወት እዚህ ደረጃ መድረስ ትልቁ ዋጋ የከፈለችው እናት ዛሬ ደርሼኒ ምንም ባደርግ የማልጠቅበው ለዛ ምንም ባረግላቸው አለእንደምንከርማቸኋል እንግዲህ ከረጅም ጊዜ በፊት ቃል በገባሁላችሁ መሰረት ዳጊሸውን የሚተካው ዳጊስ ፖድካስት ዛሬ ኦፊሻሊ ተጀምሯል ማለት ነው ዛሬ ደግሞ ይህም ፖድካስት ለመጀመሪያ ጊዜ እንግዳይ ብዬ ይጀላችሁ የመጠዋት ሰው በጣም መወዳት በጣም የማከብራት ብዙዎቻችሁ በጣም የምትወዷት እንዲሁም የምታከብሯት የተለያዩ ስራዎች ላይ የተሰማራች የፊልም አክትረስ ፕሮዲሰር ዳይሬክተር የተለያዩ የእርዳታ ስራዎች ላይ በጣም የምትሳተፍ ዊመን ሊደርስ ኔትወርክ ውስጥ ቫይስ ፕሬዚዳንት የሆነች ስሙን አልጠቅሰው ፕሮዳክሽን ካምፓኒ ደግሞ ሲኢኦ የሆነች የተለያዩ ቢዝነሶች ላይ የምትሳተፍ የተለያዩ ተከታታይ ድራማዎችን ፕሮዲስ ከማድረግ አልፎ የተወነ ተከታታይ ድራማን የሚቀጥለው ሌቭል ላይ ኢትዮጵያ ውስጥ ያደረሰች ብል ማጋነን አይሆንም ለብዙ ሰዎች ዋጋ የምትከፍል ተቸገሩ ሶሻል ፕሮብለም ገቡ ሲባሉ ሰዎች ቀድማ የምትደርስ ለሰዎች የምትደርስበትን መንገድ ደግሞ እዩኒውኝ የማትል ከተዋወቅንበት ጊዜ ጀምሮ በጣም ጥሩ ወዳጀ የሆነች ቀርቤ ደግሞ ከውጭ ከሚዲያ ሳይሆን በቅርብ ቀርቤ ደግሞ ሳያት ሞር ያከበርኳት የወደድኳት እንዲሁም የዳጊስ ፖድካስት የመጀመሪያው እንግዳ ሆና እንድትቀርብ የመረጥኳት ምርጥ ሴት ነች ሴት ማን ትባላለች አርቲስት መቅደስ ፀጋዬ በመካከላችን ትገኛለች አብራችሁን ቆዩ መቅድዬ ዋው ደግ ነሽ ልኝ ዚብር ምስገን ድነሽ ስለመጣሽ በጣም በጣም ደስ ብሎኛ ዚብር ያክብርልኝ በጣም ነው ያጋለን እነት ያው ሰው የሚያከብር የተከበረ ነው ይባላል እኔም ስላገኘዎች ደስ ብሎኛል በጣም ነው የማመሰግነው የመጀመሪያ ምንግዳ ስለሆንኩም ደስ ብሎኛል አልተጋናነም እንዲያም የቀሩ ነገሮች አሉ እያወራንባቸው እንሄዳለን እና በመጀመሪያ እንኳን ደሳል እንኳን ማርያም ማረች ከወለድች በኋላ ያውም ደግሞ መንታ ልጆች ደስ የሚል መባረክ ካገኘች በኋላ የመጀመሪያው ኢንተርቪዎች ነው ዛሬ እና ገና አራት ነው ከወለድ እናትነት እንዴት ነው

እንደዚሁ አንዳንድ ህይወት ውስጥ ከገጠሙ ችግሮች የተነሳ ወፍሬ ነበር ከዛ በኋላ ወደው አጠፋሁት ከዛ አሁን ተመልሶ መጣ ይሄኛው ግን የጸጋ ነው እንዳልሽ ደስ ይላል ያው ብቻ እንዲሁ ጫማ ምና ምግር የምትወገዋ እንዲ ከልማድሽ ወጣ ማለትሽ እንጂ ደስ ይላል እናትነት ውብ ነው በጣም ደስ ይላል ሌላ አለም ነው ማላቀው ሌላ ብዙ ሰው መቅዲናት በሆነች ብሎ የሚመኝል ይለካ ስለዚህ ነበር እየሰውን ሰውን የበለጠ መሰግን የሆንኩበት ሌላ ደስታ ሌላ የመኖር ምክንያት እየተሰጠኝ ነው እና እግዚአብሔር ክብሩ ንሰድ ደስ ይላል አሜን በጣም በጣም ሳይሽም ከልጆች ጋ በቃ ምልሽ በቃ ደስ ይላል አሁን ያለሽበት ህይወት አያሳሱ በጣም በጣም ነው ደስ የሚሉት እና ያንችም ደስታ የሚጋባ ነገር ነው የሆነው ከዚህም በፊት እናወራለን ለካ ቻሌንጆች ስናልፍ ውስጥ ስንሆን አናውቀውም አናቀውም ግን የምናውቀው ልክ ምክንያቱ ሲደርስ ነው እንላለን እና ያለፍሽበት ቻሌንጅ ሁሉ ለዚህ ነበር ዛ የተዘጋጀልሽ ደስ የሚል ህይወት ደስ የሚሉ ልጆች በቃ የማረት ዳር አላደለ እርግት ያለ ሰላም ያለው ህይወት እንዲኖርሽ ይፈለግ ነበረ ስለዚህ እኛ ሰዎች ሁ የምንሰራው በቻሌንጅ ውስጥ ነው በፈተና ውስጥ ነው በመከራ ውስጥ ነው እና እኔ ይገርመኛል እኔ እንግዲህ ያለፍኩትን ነገር ታውቂዋለሽ አብዛኛው ሰው ያውቀዋል አንቺ ያለፍሽውን ነገር እኔ ማውቋለው ሁሉም ሰው ያውቋል የሚዲያ ነው እና ቻሌንጅ አልቅ አሁን ይመስለናል እኔ አሁን በቅርብ ጊዜ የሆነ ነገር ገጠመኝ እና አሁን ሁሉንም ነገር አልፍ ያሉ የምት ቻሌንጅ ምንም ቢመጣ አይገርመኝ ምናም የምትዩ ጊዜ ይኖራል እና የሆነ ነገር ገጠመኝ ህይወቴ ውስጥ እና ሌላ አዳጊ ነው ትነሳረግኩኝ ለራሴ ማላቃትም ምክንያቱም በቃ ዳጊ ተሰርታለች ዳጊ በብዙ ነገር አልፋለች ዳጊ ችግሮችን ቻሌንጆችን ታውቃለች ስለዚህ ዛሬ ላይ ምንም ነገር ቢፈጠር አይነቀንቃትም ብዬ አስባለሁ እና በጣም በጣም መቀርብ ቀን ፐርሰናል የሆነ ነገር ገጠመኝ እና የሆነች ሌላ አይነት ዳጊ ተዋወኳት ዋው አልኩኝ እንደዚህ ሪአክት ላረግ እንደምችል ይ እንደዚህ ነገር ሲገጥመኝ ወይም ደግሞ ለካ ቻሌንጅ አይለመድም ሲመጣ የምታልፊበት መንገድ አለ ታልፊዋለሽ እንጂ ጉዞ ነው ብዙ ነው ሁሌ ህይወታችን ውስጥ ፈተና አለ ሁሌ ደስታማ አለ ደስታ ካለ ሀዘን አለ አደለ በቃ ሳቅ ካለ እምባለ እና የአንችም ቻሌንጅ ከባድ ስለነበረ የታለፈው ነገር ታልፎ ግን እዚህ ጋር ይደረሳል ግን ደግሞ ነገር ሌላ ቻሌንጅ የለም ማለት አደለም ህይወታችን ውስጥ ለዛ ነው ይኔ እንደ ኤግዛምፕል የምነግር አይ ወ ሰርፕራይዝድ እንዴ ወንድሜ የራሱ እንዴ ምን ሆነሽ ነው እስከሚለኝ ድረስ አሁን እንደና አይደለሽም እንደውንኩም ራሱ ደና ግን አይደለሽም ፊትሽ ልክ አይደለም ምናምን ይለኝ ላይ ነበርና ዋው አልኩና ወደ ደራሴ ተመለስኩኝና እንዴ አንቺ ምን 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 አልፈሽ የመጣሽ ልጅ ራስሽን እዚህ ጋር ያደረስሽ ልጅ ራስሽን ነገር እየተሰራሽ ሰው እንዴ እንደዚህ አይነት ነገር ተመለስኩኝ ግን የተወሰነ የፈጀብኝ ጊዜያቶች ቀናቶች ቢያንስ ቀናቶች ነበሩና አንዳንዴ እኔ ሁሌ ከውጭ ወደ ውስጥ ነው መኖር ያለብን ላለሁኝ አደለ ነገር ብዙዎቻችን ከውጭ ወደ ውስጥ ስለምንኖር ከውስጥ ወደ ውጭ ብንኖር ኖሮ የውጩ ነገር እንዲነቀንቀን አንፈቅድለት እንላለን አንዳንዴ ግን ኦፍኮርስ ያጋጥማል እና ያንን ነገር በጥበብ ማለፍ ነው እና አንችም ስላለፍሹ ዝም እንዲሁም ሳቲ ከራስሽ ጋታግለሽ ያለፍሻቸውን ነገሮች ስለሚታወቁ ደግመና አንሄድባቸውም እዛ ላይ ግን ለዛሬው ህይወት ዛሬ መቅዲ ደግሞ አዲስ ሌላ መቅዲ አዲስ መቅዲ በጣም ማለቃት አይደል እስቲ ነገር ቻሌንጆች የራሳቸው ቅድም እንዳልሽው የሚሰሩች ነገሮች አሉ ግን እንዳልሽው ሌላ በየፌዙ ላይ የሆነ ነገር መቶ ሲሄድ ሌላ ማንነት ውስጥ ወልዶ ይሄዳል ከዛ እኔ መጠንቀቅ አለብን ብዬ ማስበው ምንድነው አንዳንዴ መረር ሲል ፈተናው ሊፈጥር የሚችለው ማንነት ራሱ ትንሽ ገነን ያለ ቁጡ ሊያደረግሽ ይችላል ባህርሽን የመቀየር ነገሮች ኖሩታል አንዳንዴ ያላሰብሸው አይነት ትልቅ ነገሮች ስታልፊ ማለት ነው እና ለሱ ማለስለሻው የሚመስለኝ ቤተክርስቲያን ነው ለእኔ እሱ ነው ለእኔ አንዳንዴ በጣም ያልጠበኩት የምትስመታ እንዴት ነው ሁን ነገር ሲያልፍብሽ እንዲት የለ ድዛ አይነት ስሜት ይወጣል ከውስጥሽ ያንን ጥርብ አርጎ የሚያለሰልስልሽ ቤተክርስቲያን ነው ኦዳም ላክሽ ሞር መቀረ በቃ እግዚአብሔር ነው የሚያለሰልሰው በቃ ያንን አግሬሲቭነት ለምንሳውናና ቀደም አልሽ አይደል አንቺ ማላቃትን ዳግን ኤክስፒሪንስ አረኳል አልሽ ልክ እዛ ውስጥ እንዲህ ሆነ አንዳንድ ያልጠበቅሹ ነገር በቃ ምጡ ከረር ሲልብሽ ማታቂው ማንነት ይወጣል ከውስሽ ፍል የሚል ነገር ይወጣል እና ያኔ እምነትሽ በቃ እግዚአብሔር ሆሽ እያለ እግዚአብሔር ቃል ቤተክርስቲያን እምነት በደንብ ያረጋጋሻል ከዛ ደግሞ ከዛ ውስጥ ደግሞ ልክ እርግት ስትይ ደግሞ ፍጹም በቃ ደስ የሚል ደስታ ደስ የሚል ህይወት ራስሽም ሰላም ሆነች ለሌላም ሰው ሰላም የምትሰጭ ሰው ትሆኛለች እና እንደዛ አይነት ስንትን ነው እንደዛ ሲሆንብኝ ወደዛ ነው ወደ ቤተክርስቲያን ንምገባው ቶሎ መደበቅ አንዳንዴ ደግሞ በጣም የሚያጋጥምሽ ያለ ደግሞ ሳዳስብ በጣም ሀምብል አርጎሻ ያውቃል በጣም ሰው በቃ ለካስ አንቺ ላይ ሲደርስ የሌሎችም ህመም የሚሰማሽ ሰው ሆነች በጣም ሀንብል ትሆኛለች እና ሁልጊዜ በየህይወታችን ውስጥ የሚመጡ ቻሌንጆች ሁሉ የየራሳችን ማንነት ዲስከቨር እያደረገ ምንድነው የሚረዱን ይመስለኛል ልክ ነው በጣም ምክንያቱም አሁን ምንድን ነው ጠንካራ ሴት ነኝ ወይ ጠንካራ ነኝ ብለሽ ስታሚ አጋጥሞች ቻሌንጅ ካጋጠመች ግን ለዛ ቻሌንጅ ጠንካራ አደለሽም አዲስ ነው አሁን እኔ ግን እንትኑ ይኖርሻል መሳሪያው ግን አለሽ አለሽ ይሁን ያለፍሽበት መንገድ ስላለ ለዚህ ቻሌንጅ ደግሞ ምንጠቀም ያለሽ እና ኢንማይኬዝም እሱ ነው አዲስ አይነት ስለሆነ ይህ አጋጥሞኝ የማያቅ አይነት ስለሆነ እንዴት ራሱ አንድል ማድረግ እንዳለብሽ አንዳንድ የሚጠፋሽ ነገር አለ ግን ኦፍኮርስ ያች እንዳልሽው መሳሪያዋ ስላለች ሪያክሽንሽ በጣም ቢገርምሽም እንዴ ምንኛ ነው እንደዚህ የሆንኩት ኔ ዘፐርሰን ዘካይንድ ኦፍ ፐርሰን አያም ብትም እንኳን

እንዴ እኔ እንደዚህ አደለሁም ዋት ሀፕንድ ቱ ምን ሆኜ ነው እንደዚህ እኔ ለነገሮች ሪስፖንድ አድርጉ ሪያክት አታርጉ ብዬ ነው ማስተምረውም እኔም እንደዛ ነ ሪያክሽን ሳይሆን ኦኬ ይሄ ነገር ተፈጠረ እንዴት አድርጌ ልፍታው ነው እንጂ እንዴት ይፈጠራል ምናምን አይነት ነገር ውስጥ አልገባም ና እንደዚ አይነት ገብተሽራሽን ስታገኝ ኦኬ ይሄ የተለየ ቻሌንጅ ነው ማለት ነው ሶ ይህንን ነገር ለምን እንዲወቅ በደንብ ሰልፍ ሪፍሌክት ታደረጋለሽ ምን ማድረግ ነው ያለብኝ ሪያክት አድርግ ያሉት ያለሽ እና ይጠቅማል ለዛ ለዛ እና የአንቺም ህይወት ለበቃ በቃ የመቅዲ ህይወት ያሁሉ ቻሌንጅ ያሁሉ ማያልፍ የሚመስለው ደግሞ ዳርክነስ እኮ እኔ ሁን በዚህም አጋጣሚ ማውራት የምፈልገው ብዙ ሰው ዲፕሬሽን ውስጥ ያለው ብዙ ሰው ሀዘን ውስጥ አለ ብዙ ሰው ማጣት ውስጥ አለ እና የሚያልፍ አይመስልም። ሁለታችንም ሆነንበት ስለምናቅ ስሜት ጨለማው አልፎ በቃ የተሻለ ቀን የሚመጣ አይመስልሽ ሊያሸንፍሽ ይታገልሻል እና እንዳልችው ነው ሰው በእምነቱ ሲበረታ ከአምላኩ ርቆ ሲሆን ወይ ወደ አምላኩ በደም ሲቀር ራሱን ካልም የሚያደረግበት የሚገዛው ነገር ሲኖረው ደና የሆነ እየተሻለ ይሄ የሚያልፋል ና ሁሌ ደግሞ አልፈው ስታዩ ነው ለዚህ ነው ማለት ነው የምትው አደለ በጣም ውስጥ ሆነች ታቂ ታልፊውና ከዛ በኋላ የሆነ ሰው መግዲ እንዴት አለፍሹ ሲልሽ ቆይ ስ እንዴት ነው ያለፍኩት አጋጥሞሽ አቅም አንዳንዴ ወደኋላ ዞር ብለሽ ስታዩ አለፍኩት ይሄንም ማለት ነው አይ ይሄ ከኔ አይደለም ከእግዚአብሔር ነው ላለው ና አምሳሪ እኔ ብዙ ነገር እንግዲህ ያው እምነቴ ውስጥ ነው ያለው ነገሬ ሁሉ አብዛኛው ነገሬ እምነቴ ውስጥ ነው ያለው ና ማንበብን አንቺ ትማሪ ዋለሽ በትምህርት ቤት ብዙ አንብበሻል አንብብ ያለው ብዙዎቹም ያነባሉ አንቺ የምትሰሪው ነገር አለ በህይወትሽ ላለ ለእውቀትሽ ላይ ከዛሬ ካለኝ ነገር የተሻልኩ ሰው ልሁን እያልሽ በራስ የተጋሽ የምታመጫቸው ነገሮች አሉ ቤተሰብ ደግሞ የሚሰጥች ትልቅ ስጥታል እኔ ከሰጡኝ ትልቅ ስጥታዎች ብዬ የማስበው አምላኬ ነው እግዚአብሔር ሰተውኛል። ስለዚህ መደበቂያ በቃ ማንም የማይነካብኝ ገብትሻል ጊዜ አይቶሽ ማይሸሽ የሆነ ከሰው ጋር ቢሆን በሆነ ነገር ልትጠይ ትችያለሽ ወይ አጠገብሽ ላይኖር ይችላል ወይ በስራ ጉዳይ ሊሄድ ይችላል ወይ ሊሞትብሽ ይችላል ሰው ምናምን ሁሌ ግን ያለ በቃ ቋሚ ምንም ነገር ውስጥ ብትኝ የምትሸሸጊበት እግዚአብሔር አለ ስትረሽ እሱ ማይረሳሽ ተመልሰሽ ስትጂ የጠፍተሽ ነበር ማይልሽ ተባረኪ በቃ ትልቁ ነገር ያንም በልጅነት እግዚአብሔር ቤተሰቦች እግዚአብሔር ሰጥተውኛል ስለዚህ እኔ አሁን ምንም ችግር ቢያጋጥመኝ በእኔነቴ በእውቀቴ ወይ ደግሞ በመሰራቴ ውስጥ ያለፍኳቸው ችግሮች ብኖሩ ቅድም እንዳልሽው ግን የሆነ መሸሸጊያ ትፈልጊያለሽ ወል ወይ ለሰው ማትነግሪው ለራስሽ ደግመሽ የማነግሪው ሚስጥር የለሽ ደግመሽ ማውራት የማትፈልግ ምት የለሽምሁሉም ሰው አለውሁሉምሰውኤሪዶ ያለው ይሄ ነገር ያንን ግን ማናያቃል እግዚአብሔር ያቃልከእግዚአብሔር የተደበቀ ምንም ነገር የለሽም ስለዚህ ለእሱ ሄደሽ ብታለቅሽ ብትጮይበት ብትነግሪው ይረዳሻል እግዚአብሔር ስለዚህ ከዛ ከዳርክነስ ውስጥ እንደሚያወጣሽ ስትተማመኝ ያንን መከራውን እንትዲዋለሽ ሁልጊዜ በምን አስበዋለሁ እኔ መሽቶ መንጋት አላደል ልክ ጨለማ ማታ ላይ ሲሆ ለምድን ነው ሰዎች ማነረበሸው እንደሚነጋ ጠዋት ስለምናቀረል በቃ በተረጋጋ ምሮ እንተኛለን እንቅልፋችንን ለምን ጠዋት እንደሚነጋ እናቃለን ጠዋት እንዳለ እናቃለን እኔ ሁልጊዜ ሲሆን ያንን ማስበው እንደሚነጋ ቃለሁ እና ሁሌ ጥረትም አደርገው እንዳልሽው ይንጣል በጣም ነው የሚል ጠሽ አንዳንዶቹማ በስማ ወለፍስ ቅርስ እንዲ ነው ቀሼክ ነው የሚያደጉበጣም የቆም ሽበት ግራንድ ሼክ ያደረግ በቃ እንደዛ ሲያደርግኝ አምላክ ሆይ ጨለማዋን አሳጠረው ነው ብለው በቃ ብርሃና እንዳለች አቃል እርግጠኛ ነ ምንም አምስት ሳንቲም ጥንትን የለኝም ሙሉ ነው እምነቴ በእግዚአብሔር እና እንደሚያበራው አቃለ ግን በቃ እኔ ብዙ ተፈትኝ እንዳልወድቅ አሳጥርልኝ ነው ለው ጭለማ ጥር እንድትር የለም በቃ በጸሎት እሱ ላይ ተጋለውኝ ሰል ጭለማዋ እንድታልፍ እና ለእኔ ስለሰራልኝ እንደኔ በአለማዊ መንገድ በብዙ ነገር ራሳችንን ልንገነባ እንችላለን በማንበብ በመማር ሰልፍ ሞቲቬትድ በመሆን የሚገነቡ ስፒቾችን በማድረግ አሁን እናንተ የምታደርጓቸው መልካም መልካም ነገሮች አሉ የሰው ልጅ እንዴት ማለፍ እንዴት መሻገር እንዳለበት እነዚህ ሁሉ በጣም ጠቃሚ ነገሮች ናቸው እጅግ በጣም ጠቃሚ ማለት ነው ከዛ ባልተናነሰ ግን ትልቁ ዋናው ምሰሶውን መያዝ እግዚአብሔር ባለሽበት ሃይማኖት ክርስቲያን ስለ እግዚአብሔርን ላለው እንጂ ሙስሊሙም በስልምናውም ፕሮቴስታንቱም ሁሉም በእምነቱ እንዳለ የሚያምንበት ነገር ያው የሰው ልጅ ደግሞ ሙሉ እንዲሆን ደግሞ ከሚያስፈልጉት አንዱ ስፕሪቹዋሊቲ አለ እሱ በጣም ሀልፕ ያደርጋል ለእንደዚህ አይነት ዳርክነስ እኔ እንግዲህ የተሻገርኩ በመንገድ ስ ስለሆነ ላይ ሰው ይረዳል አሁን አንቺ ስቲ በቃ ተማሮን ቤቱ የተቀመጠ በቃ ቤተክርስቲያን ዛ አልሄድም ላለ አለ አደለ በቃ በዛብኝ እኔ ላይ ለምንፈተና በዛ ላለ ሰው ምናምን አሁን እነዚህ ነገሮች መልክት አላቸው እንዲ መቅድ ያንን ያለፈችው እንደዚህ ነው ስለዚህ እኔም ወደዛ ልመለስ እና አሳጥረው ያልሽው ነገር እኔ ይምላለሁ አንዳንዴ በቃ ዋቴቨር ቻሌንጅ ይምጣ ግን ላዩ ላይ እኔ ራሴም ያው ራሴን በደንብ ትሬን ስላደረግኩት ዶይል እንዳላረግበት በቃ እኔም በሀሳብ ለምን ውሸታም አይደል አይምሮችን ሀሳቦቻችን ውሸታሞች ናቸው አንዱ እንደዚህ ይልሻል ዛሬ እኮ እንዲነው ይልሻል ሌላ ሀሳብ አያ አይደለም ይልሻል እንዲልወሰን ስቲ ነው አቶስ የተፈጠረብን ነገር ሳይሆን ነገሩን የምናይበት መንገድ ነው ችግሩ ችግሩማ ተፈጥሯል ግን ነገሩን እንዴት እያየት ነው ፐርሰፕሽን እንዴት ነው በቃ ነገር ጨለማ ነው አልወጣውም ነው አይ በቃ ጨለማ ነው ገጥሞኛል ግን ያልፋል ነው እንደመቅድ ገባሽ እና ሲረዝም ስቃይ ማን ስቃይ ይፈልጋል ማንም እኮ አይፈልግም እና በተለይ ስቃይሽ ደግሞ ውዚው ሲሆን ጦርነቱ ከራስሽ ጋር ከውጭ ሰው ጋር ተኮራረፍሽም ተዘጋጋሽም ደግሞ ይሁን ነገር እርቅም ይወርዳል ወይ ትነጋገር ይበታልሽ ከራስሽ ጋር ሲሆን ጦርነቱ በጣም ከባድ ነው እና እንትንም ነው እንጂ የሆነ ሌላው ኔ ሁሌ የማስበው ምንድን ነው በቃ ምድር ላይ ያልተፈጠረ ነገር ኔ ላይ ያልተፈጠረም ገብትሻል በቃ ነው ልክ እንደኔ ሰንበድ ያልፏል በዚህ ችግር ውስጥ በጣም እኔ ማነኝ ላይሆንብኝ የሚችለው አምኖት አለውና በቃ እኔ ማነኝ በቃ ማለት አንዳንዴ መጀመሪያ ላይ እኔ ራሱ ይሄን አይነት አመለካከት ከማዳበሬ በፊት ራሱ እንዲህ ለምን እኒ ላይ እንደዚህ ይደረጋል ብለሽ አጠቂ ኮርስ ጌታ እንደዚህ እንደዚህ ምናምን ትቆጥ ያለሽ ያረግሽ እኔ እንደዚህ አላልግ እኔ አንተ እንዲያልኩን አላረኩም ነበር ነው ግዚአብሔር ጋር ጸብት ገቢ እና በስተመጨረሻ ግን ሁሉም በዚህ ምድር ላይ ያለው ሁሉ የእሱ ፍጥረት ነው እግዚአብሔር ፍጥረት ነው እና እኔ ማን ስለሆንኩ ነው ማለፈተ ነው ሌላው ሰው ላይ ያልደረሰ ነገር አልደረሰብኝ በጣም እና ደግሞ ይረዳል እንደዛ ሲሆን ብቻሽን እንዳልሆን ታቂያለች ቻሌንጅ ምታልፍ መቅደቻ አደለም ሆን አንዳንድ ምን ነገር ላይ ብቻ ነው እንደመጣው ምናም ብለሽ እንትንትዬ ላይ ታከብጀዋል ግን በቃ እኔ አደለም ከሰባት ነጥ ምናም ቢሊየን ህዝብ በላይ በምድር ላይ አለ ከየደላ የደረሰው ነገር በጣም ብዙ ሰው ላይ ደርሳስለስ በቃ ምንም ከፀሐይ በታች የሚያስደንቅ ነገር የለም እንደሚባለው መግድ ያርፈሽ ተቀመጭ ምን ምስናረብግ ዲሪ ነው ምንም አያስጨንቅም ስቲ ይረዳል በመጀመሪያ ይሄ እኔ ብለሽ ሴንተር አርገሽ ራሽን ብቻ ያረግሹ ነገር ግድል ይላል ልክ እሱ ገለልስ ይልልሽ መፍትሄዎችን ማብረ ይመጣሉ አይንሽ ማየት ይችላል ይህ እንደዚህ ባረገው ይቢሆንይቢሆንቢሆን እውቀቷ የምታገለግልሽ እዚህ ጋር ነ ካልላ ይታደረግ ያለሽ ከዛ እንደዚህ አመዛዝንሽ የተሻለቿን እንትናርገች ታልፍያለሽግን ምንም ሁሉም የእግዚአብሔር ሰው ነው ማንም እግዚአብሔር ሁሉም እኩል የፈጠረው ስለዚህ ከሰው ላይ እንትን ያልለ ችግር ኔሄ አልደረሰም ያጠነክራለም እኔ ሁሌ ላለው ብቻችሁን አደላችሁም የምናልፍበት ችግር እኔ ብቻ አዳጊ ብቻ አደለም በዚህ እያለፈ ብቻ የሆነ ሰው የሆነ ጊዜ አልፎበታል ና ብቻ ችግሩ ስትገቢ ግን አንቺ ብቻ ሰፈር እያለች ይመስልሻል እሱ ኮኖ የሚጎዳሽ አንቺም እሱም ብቻም አንቺም ብቻ እንደዛ እንደሆነ ይሰማሻል አደ ሴም ታይም ደግሞ አንዳንዴ ሰራው እንዲንግሽም ይሆነ በቃ አላ ቪክቲም ሜንታሊቲ ስትሆኝ በበቀ ችግሩን ሳቶጅ በግድሽ ደግሞ ኦን እንድታደርጊውም ደግሞ ኤክስተርናል ፋክተር ይመጣብሻል ከአንችም ውጪ ማለት ነው ያኔ ለራስሽን በርትተሽ አጠገብሽንም ያለውን ማበርታት ደግሞ የአንቺ ስራ ይሆናል አይ ሶኬ ይህኮ ምንም ከባ ነገር አደለም እንደዚ እንደዚ አለ ሚ አንቺ ኮንሽ መጽሀፍ ያለብሽ ገብሻል ምክንያቱም ያንን ካላደረሽ ምን አጠገብሽ ወይ ደግሞ የሚመጣው ሰው ለምሳሌ ፋሚሊሽ በጣም የቅርብ ወዳጅ ጓደኞች ባህሪሽን ሊያውቁ ይችላሉ ከውጭ የሚመጣው ሰው ግን ባህሪሽን ስለማያ የሁኔታውን ክብደት ወይ ምናምን ይና የተሰበርሽ ሊመስለው ይችላል ወይ የመንፈስ ጥንካሬ ማያቀውም ሰው እስካልቀረበሽ አያቅሽም ከውጭ እና መቶ በቃ ሊያበረታታሽ ምናምናም ሲፈልግ አንቺ መልሰሽ ያንን ሰው አበረታተሽ አጠንክረሽ ያልፋል ኮ ብለሽ ትነግራለች ኮ ብለሽ እኔ እንደዛ ነው አብዛኛውን ጊዜ እና ማንን ነበር ላበረታ የመጣት አበረታሽን ብሎ ተሳስቀን እንሄዳለንኦን ታደረጊዋለሽ ፕሮብሌሙን ኦን በቃ ትስስ እኔ እግዚአብሔር ከማንችለው በላይ እንደማይፈትነን ደግሞ ለቃሉ ታማኝ አምላክ ስለሆነ በቃ እንደምችለው ስለማያቅ ነው ይህን ፈተና ያመጣው እንደምወጣው ያውቃል ከዛ ደግሞ ለሚፈተን ሰው ደግሞ ውጤቱ ቆንጆ ከሆነ ደግሞ ጥሩ ትን ሽልማት አለ አይደል እንደሚሸልመኝ ያቅ እና ነገር ከሆነ በኋላ ለምን ሆነ ማለት እኮ እብደት ምንም ብት ምንም ብታረጊ ብትነሽ ብትፈርጪ ብታለቅሽ ዳርክነስ ብገቢ ያ ነገር ወደ አለመሆን መቀየር ግን ያ ነገር ከሆነ በኋላ ወደ መፍትሄው መምጣት ግን ትቻለች ነው ግን ነገሩ ስትሆኝ ይከብዳል እንደምናወራው ዜጋ ቁጭ ብለን ቀላል አደለም ሆኖ አል ከሆነ ነገር ጋር መታገል ብደት ነው እንደምትዩ ና ውስጡ ገብተች ደግሞ ነገሩ ደርሶብሽ ስታዩ ደግሞ ኮርስ የራሱ በቃ መሄድበት ነዚህ ብት ያምርብሻለ ለምን አልፈሸዋላ ገብትሻል እኔ የምንላለሁኝ አሁን ያንቺ ችግር በሌላ ሰው አይን አይደለም መመዘን ያለበት በአንቺ አይን ነው ያ ጉዳይ ለአንቺ የሚሰጠው ትርጓሜ ምንድን ነው ገብትሻል አሁን አንዳንድ ሰው በጣም ከባድ ችግር አድርጎ የሚያስበው ደረሰብኝ ብሎ የሚለው ነገር በአንቺ አይን ሲታይ በጣም ትንሽ ሊሆን ይችላል ግን ማየት ያለብን ግን በአንቺ አይን ሳይሆን ችግሩ ደረሰብኝ የሚለው ሰው የደረሰበት ችግር ለእሱ ምን ማለት ነበር የሰጠው ዋጋ ምን ነበር ያ ሰውዬ የሚለውን ስትረጂ በሰው ጫማ ሆኖ ማሰብ ማለት ያህል ስትረጁ ያኔ ው ይሄ ማለት ነው ለዛ ሰው ከዛ ደግሞ ልክ አንቺ ማተር ያደርጋል ብሎ የምታስቢው ነገርሽ ኢኩቫለንቱ ዳት እኮ ነው ብሎ ካስረዳሽ ህመሙ ይገባሻል ስለዚህ አሁን አንቺ ስለ ማለፍ ስታወሪ ስለ ችግሩ ስታወሪ በአንቺ ልኬት በአንቺ ውስጥ በጣም ማተር የሚያደርግ ነገር አተሻል በጣም ትልቅ ነገር በህይወትሽ በቃ መሰራትሽ ከአምላክሽ ቀጥሎ ያለ ነገር አተሻ ከዛ በላይ ችግር የለም ላንች በቅ ጥጉ ነው በቃ የመሰበር ማንነትን የማፍረስ ጥጉ ላይ ነው የደረሽ የነበረ ከዛ መፍረስ ውስጥ ደግሞ ራሱን ኮንስትራክት አድርጎ መጥቶ እንደዚህ ቁጭ ብሎ ሶኬ ያልፋል ስት ያምርብሻል ለምን አልፈሸል ቀላል አልነበረም ግን ታልፏል ወጀቡም ሀዘኑም ጨለማውም አልፏል ይመጣል ታልፏልበሆነ ፎርም ይመጣል እንደዛ ከባድ ባየው ሲመጣ ትንገዳገዳለች እና እንደ ያራኔ ዳጊ ነኝ ለምን ተፈጠረ ምን ማድረግ አለ አትሊስ ግን እንደ ድሮች ፍሪካውት አድርገሽ ለወራት ለሳምንታት ነገሩ አይረብሽሽም ቆም ብለሽ ምን ሆንኩኝ ኔኮ ከዚህ የተሻልኩ ነኝ ኔኮ ከችግሩ በላይ ከነገሩ በላይ ነኝ ስለዚህ ብለሽ ወደ ራስሽ ቶሎ የመመለስ እድሉ ይኖሩሻል ሻል ቅድም እንዳልችው እንትናን ታቂያት እቺ መፍትሄዋች መስመሯ ምናምን ሄደሻታል በሌላ አይነት ቻሌንጅ እና አሁንም የተለያየ ቻሌንጅ ህይወታችን ውስጥ ቢገጥመን አትሊስት እንደሚያልፍ አልፎ አይተና ነው መቅድዬ እንግዲህ አንቺ በጣም ታዋቂ ሰውነሽ በፊልሙም በተከታታይ ድራማውም በማስታወቂያውም ላይ ብዙ ትላልቅ ስራዎች ሰርተሻል እና ሞዴሊንጉም እና ከዛ አልፎም ደግሞ ትምህርት ተምረሻል ውጭ ሀገር ሄደሽ ተምረሻል እዚህም ተምረሻል እና ፌመስ የመሆን ሀሳብ ኖሮሽ ያቃል ድሮ በቃ እዚህ የምቀባው ታወቂ ሰው ነው የምሆነው ዚስ ማይ ድሪም ብለሽ ነገር ነው ወይስ ድንገት የሆነ ነገር አይ ድንገት ድንገት አይደለም እህቴ ሁሌ ህቲ ምላታለ አበበ ኤሪበዲ ያቃጣለ እና ኦልሞስት አሁን ሰላሳኛ ዓመታችንን ይዘናለ አብረን ና ጀምረን ነው አብረን ያደግ ነውእና አሁን እሷ ከኔ ይልቅ ይህን ጥያቄ እሷ ብትመልሰው ደስ ይለኝ ነበር ለምን ልጆች ሆነን አብዛኛውን ነገር ነግራት ነበር የሚገርምሽ እንደ ትንቢት እናገረው ነበር የምኖረውን ነገር እና አሜሪካ ሄዳለው ላት ነበር ኢንተርናሽናል ሞዴል ሆናለው ላት ነበር ኢትዮጵያ ተመልሼ መጥቼ ደግሞ በፊልም ኢንዱስትሪ ውስጥ ተሳተፋለ ላት ነበር ይሄን ማወራሽ እንግዲህ ምናልባት የ13 ዓመት ወይ 14 ዓመት ህፃናቶች ሆነን ምንም እንደዚህ ኢንዲኬሽን የለም አሜሪካ ነገር ዘመድ የለኝም እዚህ ጋር መጥቼ እንደዚህ እንደዚህ መሆንበት እንዲምረው የለኝም ከአንድ ሚድል ክላስ መካከለኛ ደረጃ ከሚኖር ቤተሰብ የተገኘው ሴት ነኝ አባቴ ነው የሚሰራው የመንግስት ሰራተኛ ነው አባቴ እናቴ አብራ ነበር የምትሰራው እኔን ስትወልድ ለሰው አልሰጥም ልጅ ብላ የቤት እመቤት ሆናለች በአንድ ደሞዝ የምንተዳደር ቤተሰቦች ነን ያው ብዙ ልጅ የለም እኔና ትንሽ ወንድሚነን ከናካባት የምንወለደው እና ምንም በቃ እንደዚህ ነገር ኖሮሽ እንዲህ ብሎ ሊያስመኝ የሚችል የውጭ ነገር የለኝም ይሄ በቃ አባቴ ብር ስላለው ወይ ልከኛል አሜሪካ አለለም ወይ ደግሞ እንደዚህ ነው ግን ህልሙ ግን ከዛ ጊዜ ጀምሮ ነበረኝ በምን ሁኔታ እንደሚሳካ ማቀው ጉዳይ የለም ግን እንደሚሳካ ግን እርግጠኛ አውራት አለው እና ያኔ የቀበላ ቤቶች ውስጥ ነበረ የምንኖረው እንደውም እሷ እነሱ ጥሩ ነበሩ እኛ ከመልካወረር መተን እነሱ ደግሞ ከድሬዷ መተን ነው ለመጀመሪያ ጊዜ እሷ ምንም ጓደኛ የሚባል ነው አብረን አንድ ወንበር ላይ ተቀምጠን በዛ ጓደኛ ሞቸዋል የት ከተማ ነበር ናዝሬትእሷም ከድሬዳ ወደ ናዝሬት እም ከመልካወረር ወደ ናዝሬት መተን የመጀመሪያ በቃ ጓደኛ የሚባል ስንመሰረት አብረን ሁለታችንን ያው አሁን ጓደኛ የሚለው ቃል በጣም ነው የሚከብደኝ ለእሷ መጠቀም ይከብደኛል ያው ከአንዳንጅት አንውጣ እንጅ ማለት ነችና እነሱ ጥሩ ኑሮ ነበረ የሚኖሩት የእሷ ቤተሰቦች እና የራሳቸው ቤት አላቸው ጥሩ ኑሮ የሚኖሩ ቤተሰቦች ናቸው እኛ ደግሞ የቀበሌ ቤት ውስጥ ነው የምንኖረው እና የራሳችን ቤት እንኳን የሌለን ሰዎች ነ በዛን ሰዓት ማለት ነው የሆነ ትልቅ ግቢ ያለ ዜሮ ሰባት ቀበሌ ይባላል ናዝሬት ላይ እና እዛ ውስጥ ነበረ የምንኖረው የራሳችን ያው በትልቅ ግቢ ውስጥ የቀበለ ቤት ድሮ የራሱች ግቢ ግቢ የሚደረግ የለም እዛ ውስጥ ነበረ የምንኖረው ግን እዛ ውስጥ እየኖርኩ ኩኒ አሜሪካ እንደሚሄድ እርግጠኛ ነበርኩኝ እንደ በቀ የቤተሰቦችን ህይወት እንደምቀይር እርግጠኛ ነበርኩ ሞዴል እንደሞ እርግጠኛ ነበርኩኝ በፊልም ኢንዱስትሪ ውስጥ እንደምገባ እርግጠኛ ነበርኩ ይሄን ነግራት ነበር እና አሁን አንዳንዴ ምን አለበት እኔ ቢጠይቁኝ አንጅን ከሚጠይቁ እንደዚህ እናወራ ነበር ኬታ መጣሹ ብቲ ከልጅነት ኦፕራን አይ ነበር ኦፕራ በጣም በጣም ኢንፍሉዌንስ አርገኛለች በህይወቴ ውስጥ እሷን በጣም አይ ነበር ታሪኳን አነብ ነበር እቴጌ ጣይቱን በጣም የእሷን ታሪክ በጣም አነብ ነበር እና የሴቶች የጠንካራ ሴቶች በጣም ኢንፍሉዌንስ ያደርጉኛል ደስ ይለኛል ሳያቸው ማአዝ አሸናፊ ክብር ዳኛዋ ያኔ የሴቶች እንቅስቃሴ ታደርግ ነበር አስታውሳለሁ ኢቨን ቴሌቪዥን ላይ ጸጉራ ሁሉ ፊቴ ላይ ያለ ብራውን ጸጉር ፍሪዝ አርጋ ምናምን ያኔ ነበር የሴቶች ሙቭመንት ምናምን ና በደንብ አይ ነበርና እንደምሆን አቀው ነበር እንዴት አድርገሽ ቤት በኩል አድርገሽ እዚህ ጋር ደረሽ አላቀው ሱ እንደምሆን ግን ያን የጀምሮ አቀው ነበር ህልመውን ይሆናል ማለት ይሄ ነው ሳስተምር እኔ ምን መሰለሽ ህልም ካላችሁ ምንም ያህል ትልቅ ህልም ይሁን አትፍሩት ማለት እንዴት ሆኖ ይሆናል የሚለው የእናንተ ስራ አልደለም በቃ ከልብ ከውስጥ በደንብ ከፈለጋችሁት ያንን ነገር ፓውሎ ከሆሎ ዛ ሚስት ላይ ይላል በቃ ወይ ዩ ዩኒቨርስ ኮንስፓር ቱ ክ ን ፎር ዩ ላይክ በጣም ነገሩን ስትፈልጉት እግዚአብሔር ራሱ ይረዳችኋል እንደማለት ነው እና ግን እንዴት አድርጌ በማን በኩል ሰው የለኝ አሁን አንቺ እንዳልሽ ቀበለ ቤት ውስጥ ቤተሰቦች ሀብታም አይደሉ እንዴት ብዬ አሜሪካ ሄዳሉ እንዴት ብዬ ኢንተርናሽናል አረ መቅዲ ብለሽ ልታዩትች ነበር ግን አንቺ እንዴት እንደሚሆን አላስጨነቀሽ ነገሩ እንደሚሆን ነው የምታቂውእና ያው ዛሬ ቁጭ ብለን አሁን ያልሻቸውን የተመኛሻቸውን ነገሮች በሙሉ ሆነች ቁጭ ብለን እያወራና ያለ የሚገርምኝ እሱ ነው እና አንዳንዴ ላያሳካው እግዚአብሔር ህልሙን ልብሽ ውስጥ አያስቀምጠው እኔ ሁሌ የምለው እሱን ነው አሁን ዛሬ ላይ ቆሚ አንዳንድ ነገር ላይ አለመብሰል ና አለማወቅም አንዳንድ የጥሩ ነው ጠቀል የሆነ ብዙ ነገር እንትን እያልሽ በመጣሽ ቁጥር ደግሞ ፈሪ የምትኝበት ጊዜያቶች አሉ ምን አንዳንድ ጊዜ ሆን ነገር ላደርግ አስብ ና ሰላሳ ነገር ሳወጣ ሳወር እንዴ መልስና እንዴ መቅደጸገ የምን ሆነሻል ትናንትና ካፈር ያነስተ አምላክ እኮሆነ ያለ ይችላለሁ ወዲያው መልሽ የራሴ ማለት ነው ና ይሆነ ነገር እግዚአብሔር ውስጥሽ ሲያስቀምጥ እንደሚሳካ ስለሚያቅ እንዴት አድርጎ እንደሚያሳካው ያውቃል በሰባ ጥሩ እዚብሔር እንግዲ አይመጣ ወደ ራስ ወርዶ አለም በሰባ ያደርጋል ኦፖርቹኒቲዎችን ክሬት ያደርግልሻል ለሁሉም ነገር አንቺ የሚጠበቅብሽ ጊዜ አይንሽን ከፍተሽ መጠበቅ ነው ነገሮች ሁሉ ሲመጡ ከእግዚአብሔር ነው ብለሽ አምነሽ ያንን ተግባራዊ ማድረግ ነው አንዳንዴ ስታመነች ራሱ እድሎች ያመልጣሉ ዳዎት በጣም ከባድ ነገር ነው እና የሆነ ነገር ሲመጣልሽ ጭክን ብለሽ ያንን ነገር ስታደረጊው ይሳካል ይሳካ ይሳካ ይሄዳል እና አሁን መጨረሻ ነገር ሳወራ እህቴ መቅድ የሆነ ነገር ብቻ አንቺ በይ ትለኛለች አንቺ በይ ብቻ እንዲ እንደነብይል አንቺ በይ ብቻ ይሳካል ትለኛለች እና ይህንን አህል ያሰብኩት ሁሉ ሆኗል እግዚአብሔር ይመስገን ያው በዛ ሂደት ውስጥ የሚያጋጥሙሽ ብዙ ውጣ ውረዶቾች አሉ ዊች ላይፍ ብዙ ነገሮች አሉ ግን አንዳንዴ ቆመሽ ያለፈውን ሁሉ ነገር አሁን ያለሁበትን ቆሜ ሳዮ አምላኬ ክብሩ ይሰድላለሁ በቃ እንዴት ያሰብኩትን ነገር ሁሉ እንዳሳካልኝ ቀላል ባይሆንም እጅግ በጣም ብዙ ቦታዎች ላይ ስህተት ሰርች ብዙ ቦታ ወድቅ ያለሁ ብዙ ቦታዎች ተላልጭ የተነስች እንደ ባባፈርልሽ የተነሳውበት ቦታዎች አሉ ግን ኦልዌይስ አይኔ ህልሜ ላይ ነው አላነሳትም ከዛች ቦታ ሴት ባኮች አሉ ወደኋላ የሚመልሱች አለ አንዳንዴ ኪክኦፍ ያደረግሽና አምስት ስድስት ዓመት ወዳለት የምትመለሽባቸው ስተቶች ልሰድቻለች በህይወት ላይ ግን ሁልጊዜ እኔ ደዝም መጠር አይኔ ዛች ጋር ነች አሁን ያለበት አለ ግን ስቲል አልደረስኩም ለእኔ ለእኔ ገና ጉዞ ላይ ገና ጉዞ ነው ያው መጀመሪያዎቹ ምዕራፎች እያለቁ ነው ግን ሌላ ደግሞ አለ ሌላ ብዙ ትልቅ ማስባቸው እንትን አለና ሂደት አደል ህይወት ሂደት ውስጥ ነው ሁላይ ደግሞ አዲስ ህልም አለ እውነት አንድ ነገር ህልም ይኖርሻል ከዛ ደግሞ ሌላ ህልም ሴት የአንድ ነገር መጨረሻ ሌላ ነገር መጀመሪያ ነው እንደሚባለው ማለት ነው ልስ ይሄኛው ሊያልቅ ሲል ሌላኛውን ማሰብ ካልቻልች ከባድ ስለሆነ እኔ ደግሞ አለማሰብ አልችልም ችግር የእሱ ነው እስቲ ዝም ብትንሽ ጊዜ አረፍ ቤ አሁን ወለድ ሸልል እስቲ አረፍቤ ቤ ያምና ማለት ነው ቤት ውስጥ አሁን እንዴት አርጌ ማለት አይችልም ይሄ አለመች አይችልም ይሄ አይችልም እንዴት አርጌ ነው ቁጭ ቤ ስ አሁን ስ አንድ ሁለት አመት ቁጭ ቤ ስ አረፈች ልጆች ሻ ሳድጌ ይሉኛል

ሌላው ነገር መቅደስ ለአባትሽ በጣም ሚዲያ ላይ በተደጋጋሚ ስትናገሪ በጣም አብዝተሽ ስታመሰግኝ ሰማለሁ እስቲ ጥቂት ነገር ላይ ምንድን ነው አላማ እናቀደሽ ማለት ነው ማስለቀስ ሶፍቱን ወይ ወደዚህ ጋር ካላገረሽ ተመሳሳይ ነው በነገራችን ላይ እሱም ይመስለኛል ለኔና እንቺን በጣም በአጭር ጊዜ ውስጥ ክሊክ እንድናደርግና ብዙ ነገር አንዳንዴ ሴንቴንስ እኩል እንጨርሳል አ ነገር እንጀምረና እኩል አብረን የምንጨርሳቸው ጊዜያቶች አሉና እንደዚህ እንድንሆን ያደረገንም ይሄ አመጣጡ ይመስለኛል እና ሴት ልጅ የአባቷ በጣም በጣም ትልቅ የህይወቷ ውስጥ ዋጋ ና ኢንፍሉንስ የሚያደርጋት አባቷ ነው የሚል እምነት አለ ይለን ግን እዚህ ጋር ደግሞ ባላንስ ያደርግ ያስተካክል ማለፍ የምፈልገው ነገር አለ አዋራለሁ ስለአባቴ ችግር ብዙውን ጊዜ ሰዎች አባቴ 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 ስል እናቴ የሌለኝ ይመስላቸዋል ወይ በስርአቱ በእናት በእንክብካቤ ውስጥ ያላደኩ ይመስላቸዋል ና ዳ እና እሷ ሰርተዋለች አሁን ሰው ድርብብ ያለች ሴት ምናምን የሚለው የሚወደውን ማንነት እናቴ በጣም መልካም ሴት ነች ማለት ለእኛ ቤት እንደዚህ መቆም ለቤታችን ትልቁን ምሰሶ እናቴ ነች ብዙን ጊዜ አሁን ስለ እድገት ስለ ህልም ሲወራ ብዙን ጊዜ ስለ አባቴ ስለማወራ የእሷን ሮል ህይወቴ ውስጥ ያነሰ ቅር ሁሉ ይለኛል ለራሴ እውነት ለመናገር እና እኔ ብቻ ሳይሆን ለአባቴም ለአባቴም ህይወት እዚህ ደረጃ መድረስ ትልቁ ሀጋ የከፈለችው እናቴ ነች ወደፊት ብዙ ስለሷ የምናገርባቸው ሁኔታዎች ስላሉ ብዙ አዘክራት አለው ብዬ አስባለው እና ትልቅ ዋጋ አላት እሷም በእኔ ህይወት ውስጥ በብዙ ነገር በቤተክርስቲያን በተለይ ትልቁን ዋጋ ደግሞ የሰጠችኝ እሷ ነች ቤተክርስቲያን በመውሰድ ከልጅነት የጀምሮ ሰንበት ትምህርት ቤት ውስጥ በማስተማር እግዚአብሔር እንዳቅ በማድረግ ከአባቴ በላይ ትልቁ ዋጋ የምትወስደው ነች። እና ይሄ ደግሞ የአንዱ የህይወትሽ የምትሰሪበት ትልቁ ፓርቲን የሰጠችኝ እሷነች እና ህዝቡ እንዲያቀልኝ ይፈልጋለው እና በጣም መልካም ወርቅ የሆነች እናእኔ እነቴን በጣም የገነባች ስለሆነች ልጆቼንም በደንብ እሷነች አሁን በደንብ የያዘችልኝ አይቻለሁ ለዘገን መለያየት አይፈልጉም ከልጆች አትለይም ከልጆቼ እንኳን እና በጣም እድለኛ በጣም እድለኛ ነኝ እውነት እኔ ትልቁ ስኬቴ እነሱ ናቸው ንምለው እና ከኔንም ከገነባችሁ በላይ ልጆች እንደምት እኔ ራሴን ከማምነ በላይ እናቴ ናምናት አለ እና እንደዚህ አይነት ወርቅናት አለችኝ እና ብዙን ጊዜ ስለስለ ስለ ስለ ስራ ስለ እድገት ስለማወራ ያንን ፓርቲን የገነባው ደግሞ አባቴ ነው ሴትነቴን የገነባቸው እናቴ ነች ብዙን ጊዜ ሴትነት ሽል ስለማትጠየቂ አታወሪም እና ህዝቡ በዚህ አጋጣሚ እንዲያገልኝ ነው እና በጣም ነው መወዳት ህይወቴ ነች እሷ ወደ ባባዬ ስምታ ከእግዚአብሔር ቀጥሎ በቃ ይሄ እያንዳንዷን ነገሬን እንደዚህ ፍትል እያደረገ ማንነቴን ደግሞ የሰራው እሱ ነው ሰውነቴን ሰው መሆኔን ማለት ነው እና ሁልጊዜ የአምስት ዓመት የስድስት ዓመት ልጅ እያለው ነው አእምሮዬ ላይ የሚሰራ የነበረው አባቴ ና ምን ይለኛል ያው ቁመቴ ረጅም ነው እንደምታቂው ያው ቁመትሽ ረጅም ነው ገና ከዚህ በላይ ረጅም ትሆኛለሽ ደግሞ ቆንጆ ትሆኛለሽ ይለኛል ግን ይሄ ምንም ከአንቺ የመጣ አይደለም ከኔና ከእናትሽ ወሰድሽ ነው አንቺማ ቆንጀት ያለብሽ አምሮሽ ነው ሌባ የማይሰርቀው ብቸኛ ሀብትሽ ጭንቅላትሽ እውቀትሽ ነው እና ሁልጊዜ መስራት ያለብሽ እውቀትሽ ላይ ገና እንግዲህ ህፃን ነኝ ስድስት አመት ልጅ ነኝ ስለ እውቀት ማቀው ጉዳይ የለኝም ግን እዛ ሰዓት ላይ ደምሮ ማታ ማታ ታሪክ መጽሐፍ ያነብልኛል በቃ የተመረጥኩ እግዚአብሔር መርጦ የፈጠረኝ ፍጡር እንድሆንኩ ይነግረኛል የሚገርምሽ ነገር እሱ ነው እና እኛ ቤት ያው የሀረር ቤተሰብ ነው በቃ ቱማሽ ፍቅር ነው ያለው ቤት ውስጥ እንዳየሹ እግሩን አጥባለው ማታ ማታ እግሩን አጥባለው ስቲል እግሩን ማጠ በጣም ነው የሚያስደስተኝ እና እግሩን አጥብና ማታ ማታ እግሩን አሻለሁ እና እሱ እንጆይ ያደረገዋል እሱን ንሽያሸው የቀን ውሎ ይነግረዋሉ በስቲ ትምህርት ቤት እንዴት ነበረ ክፍል አንድ ጀምሮ ከመጀመሪያ ፔሪድ ጀምሮ እስከ መጨረሻው ማን አስተማሪ መጣ ምን አደረገ እንዴት ነበረ እያለኝ ለካስ እሱ ይሄ ኤክስፕሌን ማድረግ እያለ ማመደኝ ነው እኔ አይገባኝም በዛ ሰዓት እኔ ወይሻ እንደዚህ ሆኑ እንደዚህ ሆኑ ጋር ግር እያሸው አውራለሁ እና እኔ አሁን የፈለግሽበት ቦታ ላይ ብትወስችኝ አይ ን ኤክስፕሌን ማይሰልፍ የምፈልገውን መናገር እችላለሁ በደንብ ጥርት አድርጌ በ ይሄን ነው የምፈልገው ብዬ ፈርሞኝ ቆሜ የምፈልገውን ነገር ማስፈጸመ መናገር እንችላለሁ እና ይሄንን ከልጅነት ፕራክቲስ ያመጣሁት ነው ከአባቴ ጋር በማደረገው ኮንቨርሴሽን ልምምድ የመጣ ነገር ነው አሁን እኛ ቤት እንግዲህ አባቴ አይተሹ ትልቅ ነው ያስፈራል ግን ቁጭ አድርገን እንነግረዋለን ስህተቱን ደባባ ትክክል አይደለም ይሄ ይሄ ነገር ትክክል አይደለም እንደዚህ እንደዚህ ነው እንደዛ እንድንሆን ፍሪደም ሰጥቶናል እና እንገማገም ይባላል ቤት ውስጥ ና የቤት ውስጥ ትንሹ ወንድም ያይወደው ነው ይላል ኑ የቤተሰብ ጉበ የቤተሰብ ስብሰባ ምናምን ስብ ይላል እሱ ማለት ነው የሚደስ ነው የሚለይ ለምን ሞር እኔ እንትን ብያለሁ እዚህ ላይ እሱ ትንሽ ወጣ ነፃነቷን አግኝታ እኔ ላይ ተጠብጦብኛል ነገር እና በቃ ከዛ ሁሉም ይገመገማል በቃ አባቢ እንደዚህ ያርጋሃል እንዲ ያርጋሃል ተብሎ በስነ ስርዓት ይነገረዋል ማለት ነው በጣም በነፃነት እንደዚህ ያርጋሃል ሲባል ልክ ነው ይህን አጥፍቻለሁ እንደዚህ ያርግ ያለው ይቀርታ ይቃል እና አጠብቅም ከአባቢን ግዝፈት ከሱ እንትንነት አንፃር ለእኛ ለልጆቹ እንደዚህ ሰሚሲቭ ሆኖ መልስ ይሰጣል እንደዚህ ላሉች አጠብቂም ግን በዛ ውስጥ ነው ያሳደገን እና አሁን እኔ ምንም የትም ቦታ ላይ ስህተት የሆነ ሰው ሳይ ስህተት አለብ ብዬ ለመናገር ወደኋላ ልል ለምን አባቴ በምድር ላይ የምፈራው አባቴ ነው አባቴ ስህተት አለብ ካልኩኝ ግብትሻ ሌላውን ሰው ውዝ ሪስፔክት አይ ይሄ ነገር ልክ አይደለም ብዬ ምትንምለውን ነገር እናገራለሁ እና ዛሬ ላይ ላለውን ነገር አብዛኛውን ጊዜ የማመሰግንበት ምክንያት ስላለኝ ነው አባት ብቻ ሆኖ አላሳደገኝም መምህሬም ነበር እየቀረጸ ነው ያሳል እያንዳንዷ ነገሬ ላይ የእሱ እጅ አለበት እና ለዛ ነው ማመሰግነው እንጂ በአብዛኛው የኢትዮጵያ አባት በጣም መልካም ልጆቹን ለልጆቹ ዋጋ የሚከፍል እሱ ወደታቸው ልጆችን ልጆቹ ላይ የሚያደርግ አባቶች ያሉት እናቶችም እንደዛ አባቴ ስል ግን በተለየ ከአባትነት ሮል ወጥቶ እኔን ይሄ ኮቼ ማድረግ ነገር ሲሰራ ስለነበር ምን ታይቶት ነው አላቅ ግን ሂ በጣም በጣም ደስ ይላል ያው እኔም እንደዛ ስለሆነ አባቴ ስትራግል እያረገ እንኳን ስትራግሉን ባላይ የሚመርጥ ዋጋ የሚከፍል ስለሆነ በጣም ደስ ይላል ከዚህ ይኸው መጨረሻ ላይ ነው ሁሌ ልጆቻችን ላይ ነው መስራት የምንችለው ምለው መጨረሻ ላይ ምንም ቁሳቁስ ብታደረግላቸው ምን ብትላላቸው አይምሯቸው ላይ በትክክል ካልሰራሽ አይጠቅምም ማዘይ እንደውሰደ ኢንተርቪሽ ላይ በጣም ተች ያደረገኝ ነገር ይሄ ነው አባትሽ ተቸግረው እንኳን እንዴት ላንቺ የሚያደርጉት የነበረው ነገር የእውነት አልቅሻለሁ ጸጉሬ እንደዚህ እየጎነጎና ወንዶ ነው ገብትሻል በቃ ልክ እሱ ኢትሪማይንድስ የእኔን ደሞ ያስታወሰኛል እና እርሻ ምርምር ነው የሚሰራው ብዬሻለ የአንድ ሰው ደሞዝ ነው የሚያስተዳድረን በእርግት የዛን ጊዜ እግዚአብሔር ይመስገን ገንዘቡም እርባን ነበረው ይሆን ይሻል ግን የተሻለ እኔ የግል ትምህርት ቤት የተማርኩት እና የግል ትምህርት ቤት እኔ ለማስተማር ኦቨርታይም መስራት ነበረበት ኦዶ ቪዥዋል ይሰራ ነበር ያው ቪዥዋል ነገር ከቤት ነው እኛ ጋር ካሜራ ምናም ይሰራ ነበር አባቴ እና ሁለተኛ ስራ ደርቦ ኦቨርታይም ይሰራ ነበረ እንግዲህ ግዝፈቱን አይተሸዋሉ ፍረቱን አይተሸዋል ኖርማል ስራ ሰርቶ ቀሜና ሁድ ገብቶ ሰርቶ ያ የሚመጣው ተጨማሪ ገንዘብ ነበር እኔን እንደፈለግኩ እንድለብስ እንደፈለግኩ ትምህርት ቤት እንድማር የሚያደረገኝ ነበረው ግን ማታ ማታ ግን አጥበዋለልሽ የለ እግሩን ሳጥቦ ግን በጣም ያው ቀይ ነው በጣም እሱ ሰውነቱ በጣም ይሄ አይችልም እና አውራ ጣቱ ላይ ውሃ ይዞ አየዋለሁ ውሃ ቋጥሮ የቆመበት ቅልት ብሎ ያ ውሃ ቋጥሮ አየዋለሁ ዳት በቃ ይገለኝ ነበር ያ ዋጋ ለእኔ ነበር የሚከፈለው እንደ ማንኛውም ተማሪ የሆን ነገር አርጌ አርጎ ሊያሳልፈኝ ይችል ነበረ ግን ከአንድም ሁለት ስራ ሰርቶ ከሚያገኛት ገንዘብ እንዳለ እኒ ላይ ነው በ ኢንቨስት የምትደረገ የተሻለ ልብስ ለብሼ በቃ ቆንጆ ከማንም ያላነሰ ኑሮ እንድኖር ቤተሰባችን አጠቃላይ የሚከፍለው የነበረው ዋጋ ዛሬ እኔ ምንም ባደርግ የማልጠግበው ለዛ ነው ምንም ባደረግላቸው አልጠግበ ሁሌ የሆነ ነገር ለነሱ ባደረኩ ቁጥር የሚታየኝ ያኔ ልጆኝ እግሩን ሳጥበው ውስጥ እግሩ ውሃ የሚቋጥር ነበር ነገራለአሁንለዛ ነው ስ ነገር አታንሽ የቤተሰብ ነገር አልኩሽ የሚከፈልልን ዋጋ ብዙ ነው ሳና ቀውኛ የሚከፈልልን በተለይ የኢትዮጵያ ቤተሰብ የሚከፍልልን ዋጋ ብዙ ነው እና ዛሬ ላይ ደርስ አሁን ለቤተሰቦቿ እንደዚህ ያደረገች መቅዲ እንዲያደረገች ሲባል የሆነ ትልቅ ነገር ያረኩ ይመስላል ለእኔ ግን ገና ከፍይም አልጨረስኩም እና ኦልዌይዝ አሰብ ፒክቸር ነ የሚታይ በቃ የሆነ ነገር ስቲ ልጆኝ ሳጥበው ያ በጣም ያምራአለግሮ ይሄ ብርቱካን ይመስላል ቀይ ነው ምናምንና እዛ ውስጥ ያለው ውሃ የመቋጠሩ ነገርን ለእኔ የተከፈለ ዋጋ ነው ትያለች ና እናትሽን አባትሽን ስታይ ምንም ብታደርጊ ዛሬ አትረኪም ይህምን እኔ አረቀም እውነት ለመናገር እግዚአብሔር ከዚህ በላይ ሰትኸኝ በምድር እያሉ ከዚህም በላይ ባረኩላቸው አሁን ምን ጠቀም ያለች ሰው እንደጠሰቅ እኔ እንዳላልቅ ሰውን የራሴ የገዛሽላቸውን ቤት እዛ ነው የመጣሁት እንግዲህ ወልደሽ አደል እንደተመለሽ ከውጭ ና እንዲያውም መጀመሪያ የአንቺ ቤት ነበር የመሰለኝ ከዛ ነው ስናወራ ና አንደኛ እድለኛነትሽ በጣም ሳያቸው ላንች የሚጨነቁበትን መንገድ ለልጆች የሚዘበዘቡበት መንገድ ከዛ ደግሞ አንቺ በምታልፊባቸው ነገሮች በሙሉ ካጠገብሽ ሆኖ እንዴት ሲሆኑ እንደነበር አንቺ ደግሞ እነዛን ቻሌንጆች ስታልፊ ደግሞ ቤተሰቦች እንዳላሳፍር እንዳላዋርድ ያ የምትጨነቂባቸው ሞመንቶች ብዙ ነገሮች ነበሩ ያ ያሁሉ አልፎ ያ ቤት በሳቅ በደስታ ተሞልቶ በጣም ያን የመሰል የሚያመር ቤት ሰርተችላቸው ስጦታ ሰተሻቸው ከዛ ደግሞ አንቺ ልጆችን ይዘሽ እዛ ቤት ሄደሽ እየታረስ ፒክቸር ፐርፌክት ነገር በቃ መጨረሻው ይሄ የማረ ስዕል ተስሎ ሊበላሽ ይችላል ቀለሙ ሊፈስ ይችላል የሆነ ነገር ሊሆን ይችላል ቀ ኢንዘኢንድ ያ ፒክቸር ፐርፌክት የሆነው ነገር ሳይ እውነት በጣም ነው ኢሞሽናል ያደረቀኝ እንደዚ አይነት ሰፖርት ሲስተም ማግኘት መቅድየኝ ኦፍ ኮርስ አርገሽ አጠግቢም ልጅነሽ የተደረገልሽ የተከፈለልሽ ዋጋ ደግሞ ብዙ ነው ግን ደርሰሽ ማድረግ መቻልስ ቢካ በጣም ብዙ ሰው ለእናትና ለአባቱ ሳይደርስ አልፈውባቸዋል እም ለአባቴ ደርስሽ ያርቅ ያለው ግን በጣም ብዙ ሰው እየተመኝ ለእናቴ እንዲያርጌ ለአባቴ እንዲሰርች የለት እያሉ በቃ ኑሮ ብሎ በቃ ልሳካ ብሎ አይናቸው ያእያንዳንዶች ቤተሰቦቻቸው ታሞ መድኃኒት መግዣ ያጧቸዋል እና በዛ አስፔክት ሳየው በጣም እድለኞች ነን በተለይ አንቺ እድለኛ ነች በዚህ ይሄ ከምንም በላይ ድራይቭ ፋክተር ምትል የሚገፋሽ እኔ እሱ ነው አሁን ያልሹ አይሀፍቱ ወርክ ላለ በቃ ምርጫ የለኝም ለመዝናናት ወይ ደግሞ ላለመስራት አልችልም ላለው ራሴን ምርጫ የሌላ ሴት አርጌዋለሁ እና ከሱ ውስጥ አንዱ አሁን ቅድም ያልሽው ነው እንደዚህ ወዳቸው እንደዚህ የምንሰፈሰፍላቸው ቤተሰቦቼ አንዳቸው እንኳን ታሞ ማሳከማ አጥቼ የሆነ ነገር ቢሆኑብኝ ምንድን ነው መሆነው ሚል ፊር አለ ኦልዌይስ ውስጥ የሚገርምሽ ነገር ነው አሜሪካ እንደሄድኩኝ የመጀመሪያ ስራ የነበረው ናዝሬት ይህ ሁለተኛ ቤታቸው ነው ሁለተኛ ቤት ገ የሰራላቸውእና ዛንዴርግመጀመሪያ ስራ የነበረው ከቀበሌ ቤት እነስ ማውጣት ነበር እአስታወሳለሁ ግና ሀያ አንድ ላይ ነው ቤት እና የሁለተኛውን ቤት ስሰራ ጸብ ነበር እንጂ ለኛ ለኛ ይሉን ነበር አባት እኛ ምን ችግር አለው እዚ ቀበል እዚ ተቀራይተ እንኖራለን ያኛ ቤት ራሱ ገዛ ሽናል ያኛን ቤት አከራይተናል እንዲ የምንኖረ እዚ እንኖራለን ይሉኛል እና እዚ የመምጣታቸው ምክንያት እኔ ነ ዛ ተደላለው የተገዛላቸው ቤት ውስጥ ሬታቸውን እያደረጉ በስነ ስርት የሚኖሩ ሰዎች ናቸው ቀያቸው መንደራቸው ከሰፈራቸው በደንብ ሆነው ግን እኔ ወደዚህ ስመጣ ያው ብዙን ጊዜ ተናገር ያዋለው ኢንተርቪ ላይ ብቻዬ ነኝ አዲስ አበባ ማቀውሰ የለም አንድ አክስቴን ያለችው ሳምሮቅንች ብቻዬ ነው የምኖር የነበረው ና ያው ልጅ ነች ብቻዋን ነው የምትኖረው ስራም ትንሽ ይከብድሽ አልታቂዋለሽ እና አርቱንም ማኔጅመንቱንም ከባድ ነበረ ከዛ በቃ አንድ ቀን ምርር አለኝ እና በየደቂቃው ነው አባት የት ገባሽ ነው በላሽ ወይ እንደዚህ ሆን ትልቅ ትልቅ ሞኝ ማለት ነው ከዛ አንድ ቀን አጋጣሚ ቢሮ በሆነ ነገር በጣም አስከፍቶ የነበር ሰራተኞች እና ዝድ ሲደውል ሄሎ አይ ባባ እይይ ስልኩ ላይ ማለት ነው ምንድነው ምናምን ስለ በቃ መናገሩ ላቃተኝ አይ እንደዚህ እንደዚ ስራ ምናምን ትንሽ እንደዚህ እንደዚህ አድርገው ምናምን ስለ ሰላ ሶስት አመት የሰራበትን ድርጅት በማግስቱ ሄዶ ሪዘግሬሽን ሌተር ሞልቶ ነው ኔጋ ይመጣ ጀስ ሙቭድ በ እንደዚህ ነው የምልሽ ማለት እንዲ ሞላ ተኔክስት ዴ አንድ ሻንጣ ይዞ ኔጋ መጣ እናቴና ወንድሜ አዳማ ናቸው የነበር አሁን አዳማ ነው ሆን አስሬት ነበር ያኔ ና ከዛን ጊዜ ጀምሮ ያ ወንድሜም ክላስ ከሚጨርስ ጠበቀ ከዛ ሁሉም ቤተሰብ መጣ ተከራይተው እዚህ መኖር ጀመሩ ከዛ ለእኔ እንዴት ነው ህሊ ሺ የሚለኝ ለእኔ ብለው ገዛ ቤታቸው ውስጥ የሚኖሩ የነበሩ ሰዎች በተከራዩ ቤት ውስጥ ከዛሬ ነገ ደግሞ ንትን ኪራ የጨመሩብኝ ወጡ አሉኝ እያሉ እንዴት ሳቁ ይኖራሉ የሚኖሩት ብቸኛ ምክንያታቸው እኔ ነኝ እዚ ገር ሌላ ምንም ምክንያት የላቸው መድሰብ የሚያስኖራቸው ስለዚህ ይሄ ለእኔ ትልቅ ሌላ ደግሞ የተከፈለ ዋጋ ነበር እና እነሱን ማሳረፍ ደግሞ ሌላ ሀላፊነት ነበር እና እንዳልሹ እኛ በቃን ምን ችግር አለው ለጊዜው ነው ምናም ይላል አንቺ ስታገቢ እንሄዳለን አሉ እሸታቸውን ነው አሬዱ አሉ አሬዱ እና እናቴ ትላለች አይ አባቶች ከአንቺ ተለይቶ ኖር አይሄድም ትለኛለች እና ያን ደግሞ ሲሆን እግዚአብሔር አስብ እልሙ ነበረ እንደዚህ ቤት ሰርች የላቸው ምናምና ቅድም እንደምልሽ ነው ሳልም ግን በባለ ጊዜ ነው ማለመ ሁሌስግንሆልኬት ኬት እንደሚያመጣ ላቅም ስራዎች ይመጣሉ እግዚአብሔር ይመስገን ሌላው ነገር አንቺ ደግሞ ለራሴ እና ለቤተሰቤ ብቻ ብለሽ አልተቀመጥሽም የተለያዩ በጓድራጎት ስራዎች ውስጥ ሰዎችን ማገዙ ውስጥ አብረሽ በነሱ በሚያዝኑት ከሚያዝኑት ጋዝነሽ ከሚያለቅሱት ከልቅሰሽ መንግስት ፕሮጀክቶች ላይ እየገባሽ ታደርግ እና እሱስ ኬት የመጣ ነው የእሱ ድራይቭ ምንድን ነው አሁን አንዳንዴ ይህንን በተለይ አቅጣጫ ነው የማየው ሰዎችን መርዳት ይባላል የሆነ ጥሩ ነገር ማድረግ ምናምን ይባላል እኔ የማደርገው ለራሴ ነው ለምን ያንን ሳደግ እጅግ በጣም ደስተኛ ሆናለ ኦልትሜት ሀፒነስ የማገኘው እዛ ውስጥ ነው ደስ ብሎኝ ነው በቃ ሙለው ማድረው የሆነ ነገር ያደረግኩኝ ሰሞን ያለኝ ደስታ ለነገሮች ነው የማልችለው በይትም በቃ በምንም የማላገኘው ደስታ ነው ውስጥ ያለው አንዳንድ እንደውም የሚቆጭሽ ነገር ብትኝ ኖሮኝ እንደምፈልገው አለማድረግ። እጅ አጥረሽ የለ የሆነ አንዳንድ ስምሽ ትልቅ ነው በቃ አላት ተብሎ ይገመታል እና የሆነ ሰው አንቺ ጋር መቶ አንቺ ኮዛንሳት ምናልባት አካውንት ውስጥ አምስት ሺ ብር እንዳይኖርሽ ይችላል በዛ ሰዓት ሆ በቃ በጣም ታቅያለሽ ምችም በቢዝነሱ አለምን ምን ያለሹ አንዴ ሲገባ ይሄዳል ደግሞ በሆነ አጋጣሚ ደግሞ በስራው በምናምኑ ደግሞ ዜሮ ደግሞ የምትገቢባቸው ጊዜያቶች አሉና። እዛ ሰአት ላይ ሆ ሰው የኔን እርዳታ ፈልጎ ሲመጣ ያመኛል አለማድረግ እና ደስታ ስለሚሰጠኝ ነው ማደርገው እነሱ ሳይሆ ለራሴ ለእኔ በጣም በጣም ደስታ ይሰጠኛል እዛ ውስጥ ማድረጊ ሰውኛ ነው ምንም ድራይቭ እንትን አያስፈልገውም የሰውኛ ነው እኔ እዚህ ጋር ለመድረስ በአንድም በሌላም መልኩ ብዙ ሰው ረድቶኛል ሁሉ ሰው ሰልፍ ሜድ ይባላል አይደል አንድ ሰው የሆነ ራሱን በራሱ እዚህ ጋር ያደረሰ ሰው ነው ይባላል አሁን እኔም እንደዛ ባላለሁ አንችም እንደዛ ግን ከልጅነታችን ጀምሮ ግን በጣም ብዙ ሰው እኛ ላይ ኢንቨስት አድርጓል ከቤተሰባችን ሲጀምር ከማህበረሰባችን ከትምህርት ቤት ስቲ ከሁሉ ቦታ ላይ ያንዳንዱ ሰው እኛ ውስጥ ያስቀመጠው የሆነ ነገር አለን ስለዚህ እኛ እዛ ቦታ ላይ የሆነች የምትባለው ቦታ ላይ ስንደርስ ያንን የመክፈል ግዴታ አለብን ሰው እኛ ነው ብቻውን ማንም ሰው የሆነ ቦታ ላይ አይደርስም ማንም ሰው ብቻውን መንገድ መምራት ትልቀ አሁን ለምሳሌ እንደ በዚህ አጋጣሚ የምነግርሽ አባተ የሚባል ጓደኛ ዶክተር አባተ ኒውዮርክ ሲሄድ ለመጀመሪያ ጊዜ አላውቀው በምን አጋጣሚ ተዋወቅኩት አና ሸራተን አዲስ የምታዘጋጀው ፋሽን ሾ ነበር ያኔ ታስታዎች ከሆነ ና እዛ ላይ ትን ብለን እናግዛለን ያኔ ገና ጀማሪ ሞዴል ሞዴል የምንሆ ልጆች ነበር ህጻናቶች ነ ጋ1ስ አካባቢ እና እያገዝን እዛ ነው በዛ ነው የተዋወቅ ነው እና ዝን ኒውዮርክ ምናምን እኔም ፕሮሴሴ እያለቀ የልን ወደ ኒውዮርክ ልመጣ ነው ስል ቁጥሩን ተቀበልኩ ኒውዮርክ ሄድኩኝ እና ሞዴሊንግ ካስቲንግ ሲደረግ ምን መማቀው ነገር የለምን ይሄ ትሽ በቅ በደብደብ መውቀት የሚባል የለኝም ምን ባቡር ይወሰዳል የቱ ጋር ይኬዳል ምናምን ምና ማቀው ነገር የለም ወልስትሪት ውስጥ ነው ስ የሚሰራው ያን ደግሞ ወልስትሪት ማለት ደግሞ ምን ያህል ቢዚ ቦታ እንደሆነ ታቂያለሽ አንቺ መም እና በዛ ሰዓት ላይ እደውለት ነበር አባትሻዬ እንደዚህ እንደዚህ ቦታ ምናምን ብልና እንትኑን አድራሻ ሆነ ኮል አለ ምን ሰ ኤትሬን ወስደሽ እንደዚህ አርገሽ እንደዚህ አርገሽ ደዊ ልኝ እዚህ እያለ ምደርስበት ቦታ ሁሉ ይመራኝ ነበረ በዛ ሁሉ ቢዚ ስራ ውስጥ ሆኖ ማለት ነው እና በጣም ትልቅ ቦታ አለኝ ለእሱ ሰው እኔ ኒውዮርክ ውስጥ የነበረውን ህይወቴ አቅልሎልኛል ገብቶሻል አሁን እኔ ምንም እማቅሰው አልነበርኩም ስለዚህ ከአንድ ቦታ ተነሲ ትምህርት ቤት ተማሪ ነኝ በርክ የነበረ መማረው ከትምህርት ቤቶች ኮሎች ወዲያው ኤጀንሲዎች ኮል ይልኩልሻል ሄደሽ እንግዲህ ምናልባት ሀያ ሰላሳ ኮል አድርጋሽ አንድ ስራ ልታገኝ ትቻለሽ እንደዛ ነው የሞዴሊንግ አለም እና እነዛን ሁሉ ኮሊንጎች በሚሄድበት ጊዜ ያ ሰው ለእኔ ስራውን በዛው ቢዚነት ሆኖ ሀ አራት ሰዓት ስርኩ ለእኔ ክፍት ነበር ከብቶሻል እንዴት እኔ ህይወት ውስጥ ዋጋ እንዳለው ልክ እንደዚሁ በምትራመጅበት መንገድ ሁሉ አሉ ሰዎች ምናልባት በገንዘብ ላይ ደግፍሽ ይችላል አንድ ሰው ወይ ደግሞ እንኪ በቃ ይሄኔ እንደዚህ አድርጊው ብሎ ስላላለሽ ሊሆን ይችላል ሰልፍ ሜድ የምትባዩ በእንትን ውስጥ ውስጥ በፈተና ውስጥ እየቆፈርሽ እየተነሳሽ ትራይንድ ይረር አደለ እየሞከርሽ እየወደቅሽ የተነሳሽ ሰርተሻል ግን በመውደቅሽም በመነሳትሽም ውስጥ ሰንበዴ ግን ይኖራል የሆኑ ሰዎች አሉ እንደዚች ያራምዱሽና ይጠፋሉ ከዛ ደግሞ ሰንበዴ ይቀበልሽና ደግሞ እንትን አለ እና የብቻሽ ውጤት አደለሽም እኔ እንደዛ ነው ሁልጊዜ የሚሰማኝ እኔ የሆነች ዝች ጋር ጥንጥዬ ቦታ ላይ ዛሬ ካለሁና ለሌላው ሰው መንገድ መሆን ከቻልኩኝ ግዴታ ነው እኔም ተሰርቶብኛል ሰጥቶኛል ስለዚህ አይሀፍቱ የሚለው ነው እንትን የሚያደርገኛው ሰውኛ ማንነቱ ይመስለኛል ልክ ነው እኔም ሳስተመር ሰርቪስ ላለው በቃ እኛ ከሆነልን ከተደረገልን በኋላ ደግሞ ለሌላው ሰው ማድረግ እና ነገር ለማከናወን ማገዝ እንዳልችው መቅጣጫ መንገድ ከስንት ዓመት በኋላ ከሀ ዓመት በኋላ እያወራሹ ይኖረ ቢካዝ በሰአቱ ላንቺ ኢምፖርታንት ነገር ነው ቢዜ የሆነ ሰው ግን እያነሳ ስልኩን በዚህ ትሬን ሄጅ እንዲያርጊው እንዲያርጊው ሴትች ነበር እና በ ማገልገልን የመሰለ ነገር የለም በ እኔ ዳጊስ ላይፍ ክላስን ስጀምር ታውቀዋለሽ ያለኝ ስኬጁል በጣም ቢዜ ነው የተለያዩ ስራዎች አሉኝ ግን እኔ ባወኳት በገባች መጠን ለእኔ ሰላም እና ረፍት ደስታ የሰጠኝን ነገር ያን ነገር ለሰው ማካፈል አለብኝ ስለዚህ የፈለገ ጊዜ ለፈለግሹ ነገር ጊዜ መስራት ይቻላል ማድረግ ይቻላል እና ሳደርገው እኔ ተማሪዎች ቢነግሩች ትገረም ገብቼ አንድ ቀን አርፍጃ አላቅ አንድ ቀን ስራ ሚቲንግ ቦርድ ሚቲንግ ምንም ነገር አያስረፍደኝ እዛ ስቴጅ ላይ ቆሜ አስተምሬ ቱ አወርስ ቆሜ እስከ ድረስ ሌላ ነገር አይምሮኝ ክሮስ አያደረገው ፕረዘንት ነው ሆአም ሶ ፕረዘንት ቢካዝ ያንን ነገር ነው በቃ መወደውን ነገር የሚያስደስተኝን ነገር ነው የሰዎች ህይወት ተቀይሮ ሳይ ልጆች ቢዝነስ ሁሉ ጀምረው ከቢዝነሳቸው ጊፍት ሁሉ ይዘውልኝ ይመጣሉ ዳ እንዲሆንኩ እንዲሆን ሆነልኝ ራሴን ላጠፋ ነበረ ብለው ታብሌት እንዲ ቪዲዮ ቀርጸ ባንች ዳንኩኝ ለካ ህይወት አለው ሲሉች ከዲፕሬሽን ውስጥ ሲወጡ እንዲሁም ደግሞ በግል በተለያየ ነገር ስታግጃቸው ደስታው ለራስ ነው ሳትስፋክሽን አለው በቃ ራሱን የቻለ ይህ ማያልቅ ማያባራራ ደስታ አለ እና ሁሌ ላለውን የሰርቪስ ሰርቭ ማድረግ አለብን ስለሆነ ምኮነ አሁን አንቺ እንግዲህ አይዶን ኖ ብዙ ሰው ይወቀው አይወቀው ባላቅም በጣም ብዙ ቢዝነስ ውስጥ እንያለሽ የራስሽ ብዙ ቢዝነሶች ያለሽ ከሁለ ከሶስት በላይ ቢዝነሶች አሉሽ እንኳን ለአንቺ ለልጅሽ ለልልጅሽ የሚተርፍ ነገር ገንብተሻል እግዚአብሔር ይመስገን እና እንደዚህ የገነባ ሰው ደግሞ የሆነ ከተማሪ ላይ ሳንቲብ ሰብስቦ ለራሱ ሊያደርግ አይችልም ኦቪየስ ነው ምን ከዛ የዘለለ የራስሽን ዳጊ ምትባል ሴት ኢምፓየር ገንብተሻል እና ያ ካልሆነ አሁን አንድ ያልሹ ካልሆነ ሌላ ምንም ምክንያት የለም ምንም ምክንያት ፉርዋት ለመታወቅ ታውቀሽ ዋት ምን ለማግኘት ገብተሻል ቆንጆነሽን ምን መልኬን ይሉ ለማለትመሰግና ማለት ይሄ አሁን ያልሹ ካልሆነ በስተቀረ ውስጥሽ ያለ መስጠት መፈለግ ካልሆነ በስተቀር ለአንቺ አድ የሚያደርገው ነገር የለም ደስታና ትልቁ ግን እሱ ነው እነዚህ ደግሞ ዛሬ ገንባሻቸው ነገሮች ኢንማቴሪያል ያሉሽ ብሮችም ቤቶችም ሀብቶችም ምንም ነገር ደግሞ እዛ ቦታ ላይ ሄድሽ በምታገለግኝበት ሰት የምታገኘውን ደስታ ደግሞ አይሰጡሽ አይሰጡሽም በጭራሽ ሁልጊዜ አንጭም እንዳልሽው ሰርቪስ ማለት ማገልገል የሚሰጠው ነገር ያው እንትንም ስለሆነ ነው አይደል እኮ ስለሆነ ነው ሃይማኖታዊ ምን አምላካችን በምሳሌ አደለ በዚች ምድር ላይ በቆየበት እድሜ ሁሉ በማገልገል ያሳየን በምሳሌ ነው ሁሉን ነገር ያሳየን እና እነዛ ነገር ወደ ነዛ ነገር በቀረብሽ ቁጥር ነፍስያችን ደግሞ እዚ ዓለም ላይ የምንገነባው ነገር አደለም የሚያስደስታት ያኛው ነው እና ወደዛ በቀረብሽ ቁጥር ውስጥሽ በጣም ደስታ ነው በጣም አልቲሜት ሃፒነስ የሚባለውን እያገኘች ትመጫለሽ ከዛ ላይ ደግሞ ምን ያህል ዘመን አለ እነዚህ ምድር ላይ ኦልሞስት ግማሹ ተኖሯል የተኖረውን ያህል ራሱ ከኖርን በጣም እድለኞች ናል ወደፊት የሚመጣው ካለፈው ያንሳል ለብዙ ሰው አሁን ላለንበት እድሜ የሚመጣው ዘመን ከተኖረው እድሜ ያነሰ ነው እና ያንን እንዴት አድርጌ ልኑረው እንዴት ላሳልፈው ያለኝን በማካፈል ሀሳብም ሊሆን ይችላል ሰዎችን ከጨለማ ክዳር ክደስ ማውጣት ልክ ታሪኬን ሼር አድርጌ ሁለት ሰው ከጠቀመ ቀላል ነገር አደለም ዳጊ ከቻለች ነው የምችላለን ዳጊ ዛሬ እዚህ ላይ ከደርሰች የሚለውን ነገር ማስተላለፍ ቀላል ነገር አደለም ስለ እውቅና ስናወራ እውቅና እንዴት ነው መቅት እንግዲህ ለአንች ለብዙ ዓመታት ኖርሽበት ኦልሞስት ፎርቲን ርስ አስራ አራት ኖርሽበት እና የመጀመሪያው ቲቪ ሾው ቶክ ሾው በቶክ ሾው ፎርማት ኦፕራ እንግዲህ የኔም ሮል ሞደል ነች እና ጀምረሽ ሰርተሽ ሰርተሽ ከዛ ተከታታይ ሰው ሁሉ በጣም የወደዳቸው ተከታታይ ድራማዎች ከዛ በጣም ማስታወቂያዎች ና የእውቅና ጥቅምና ጉዳቱ ነው አንድ ነው ሁለተኛ አንቺ ውጭ ሆነሽ በአጋጣሚ በቃ ልጆቹ እዛ መወለድ አለባቸው መመለስ የለብሽም ተብለሽ የተለያዩ ቪዲዮዎች ኔ ላይ ይሰሩ ነበር እና እኔም ደግሞ በአጋጣሚ ዩሮፕ ጀርመን ሀገር ነ የነበርኩት ና ደወልሽልኝ ና አንቺ ይሄ ነገር የረብሽሻል ብዬ አስቤ አይደለም እንደው ኮንግራሌሽን ሲሜዲት ልልሽ ሰው በቃ የውቅና ጣሪያ ወይም ስኬት ጣሪያ ላይ ሲደርስ ሰዎች የሆኑ ነገሮች ሊያስቡ ይችላሉ ኔጌቲቭ ነገሮች ሊያወሩ ይችላሉ ምናምን ብለሽ ደወልሽልኝና እኔ ያኔ በሚዲያ በኩል በደረሰብኝ ቻሌንጅ አልሽኝ ሰዎች ደውሉ አይዞች መቅድዬ ይትሰውኪ ያልፋል ሲሉኝ ደስ ይለኝ ስለነበረ በጣም የቀርቦች ሰዎች ስለነበሩ ለዛ ነው እንጂ የደወልኩልሽ ይረብሻል ብያ አስቤ አደለም ብለሽ ነበር እና አይ ሪ ፕሪት ኮርስ ብሶ ይደውልል ነበረ ከአሜሪካ ዘመዳዝ ማድን እንድነጉዱ ጓደኞች ማን እንድትላንች የሚያወሩት አንዳንዱም ዘራፍ ይላል ማን ስለሆኑ ነው እንደዚህ የሚሉት አናግራቸዋል ይላለ ወንድሜን ጨምሮ ሰው ላገልግል ባልች በጠቀምሽ እንዴት እንደስ ትባያለሽ ና የሚባል ነበር እና ይትወዝፋኒ ያንችን ላይ ፍብቅና እንዴት አፌክት አድርጎታል በመልካምም በበቆም በጎ ባልሆነ መልኩና ምንድን ነው እውቅናስ አጽኝ ደብዘት ስለሚያስቀኝ ነው ምስቀውና በመጀመሪያ የሆነ ታዋቂ መሆኗን ሪኮግናይዝ የማታደርግ ሴት ብኖር እኔ ነበርኩ እውነት ለመናገር ለምን ህልሜ ትልቅ ነው ብዙ መስራት እፈልጋለሁ ብዙ በጣም ብዙ በቃ እና ይሄኛው የሆነ መንገድ የለም ገና እየጀመርኩ ነው የመጣ ነው ነው ምለው ለራሴ የምነግረው ለራሴ የምትነግረው ያለ ሁልጊዜ ማተር የሚያደርገው አእምሮች ላይ ገና እየመጣሁ ነው እየጀመርኩ ነው ነበር እኔ ውስጥ የነበረው ነገር እና ሚኒም ነገር እንደ ተዋቂ ማያስብ ሰው እግዚአብሔር ምስክሬ ነው ሚኒም ነገር በቃ ይሄ ሰው ያውቀኛል ብዬ እንኳን የማላስብ ሰው ነበርኩኝ እስከ ቅርብ ጊዜ ድረስ ምናልባት አንድ አራት አምስት አመት ድረስ ምናምን የለም ነበር ውስጤ ሬጂስተርም አላደረግም ነገሩ አሁን አሁንም ረሳለው ለሚሳሳኝ ጊዜያቶች አሉ ለምን ታርጌት እውቅና አልነበረም እኔ መስራት ነው የምፈልገው በመስራት ውስጥ ነው የመስራት ውጤት ነው እውቅናውን ያመጣው እንጂ ልታወቅ ብዬ ታርጌት አድርጌው አልነበረም የተነሳው ስነሳ ነግር ይሻለሁ ከልጅነት ልሜ ጀምሮ በቃ በፊልም ኢንዱስትሪ ውስጥ እገባለው ሞዴል ሆናለው ኒውዮርክ ሄዳለው ለቤተሰቦች ቤት ሰራለው ምናምን ነበር ማውራ አደርጋለሁ ነው እንጂ እነዛ ማደርጋቸው ነገሮች የሚያመጡትን እንትን

የትሽ በሽቴ ነበር የሚሄደው ያረርሰው እንግዲህ ያረርሰው ቤተሰብ ስለሆነ ያደግኩት አድርጌ ጫማ አድርጌ ምናምን ቀዳሚ ቀን ቢሮ ልገባ ችላለሁ ነበር አይገባኝም ከዛ ሰውን ብዙም አልቀርበም ነበር እና ምናምን ሰው እንደዚህ አይለብስም እንዲ ነው ላይ ነው በምሰራው ስራ ላይ ነው በኋላ እኮ መቅደስ ጸጋ ማይ ፍሪደም ነፃ መኖር ነበር ግን አይቻልም ተማርሽ በደንብ አይቻልም በቃ ዋንስ አደባባዩ ላይ እስከ አስቀመጥሽ ድረስ ለቦታው ሊመጥን በሚችል ሁኔታ ማንነትሽን መገንባት ግዴታ ነው ለካስ እኔ ዝም ብሎ ሰው የፈለገችውን ማድረግ የምችል ሰው ለካስ አይደለውም። ያንዳንዱም ማደርጋት መልካም ነገርም ጥሩ ነገር የምታመጣው ጥሩ ነገር አለ መጥፎ ነገርም ደግሞ የሚያስከትለው ነገር አለ ስለዚህ በቃ ያለሽበትን ቦታ ሪስፔክት አርገሽ ለዛ ቦታ የሚመጥን የህይወት ስታይል መገንባት አለብሽ ያን በቃ በጣም ዋጋ ከፍዬ የተማርኩበት ነገር ቢኖር ቅና የሚለው ነገር ነው እና መልካም ነገር በብዙ ልጠቀምበካሽ በብዙ መልካም ነገሮች ማረት ትችላለሽ አስቸጋሪው ነገር ምንድን ነው ልክ ታዋቂ ስትሆኚ የኔ የምትዩ ነገር የለም የምት የግል የምትዩ ነገር ተሸጧል በ አንቺ የህዝብ ነች ሲባል አንዳንዴ ውሸት ይመስለ ያካብዳሉ የህዝብ ላሉ እንዴ ምናምን የእውነት ግነሽ በቃ ሰው የማያይ ይመስላል ያይሻል በጣም የገረመኝ ነገር እሱ ነው አሁን ለምሳሌ ደፈር ያለ ሰው መጥቶ ውይ መቅደ ወድሻል አደንቀሻል ሊልሽ ይችላል ሊስምሽ ሊጨብጥሽ ይችላል ግን አንድ ክፍል ስትገቢ ግን ሰው እንዳየሽ ማወቅ አለብሽ የሰው አይን አይቶሻል የእኛ ባህል ያው ቁጠብ ያለ ስለሆነ አንዳንዱ በልቡ ወይ መቅዲ ብሎ አይቶ ዝምሊል ይችላል የሚወድሽ ሰው መቶ ሰላም ላይልሽ ይችላል ግን አይቶሻል አሁን እንዲያውም በጣም በቃ ሰው ስሜቱን ኤክስፕረስ ማር የሚያረግ በጊዜ ላይ ቆንጆ ሰዓት ላይ ደርሰናል ግን ስቲል ደግሞ ማያደርግም ደሙ አለ በጣም ብዙ አለ እንዶ ብዙ አብዛኛው የሚበዛው እንዶ የማያደርገው ነው ስቲል ማለት ነው ግን ዩ አር አንደር ዘ ማይክሮስኮፕ ውስጥ ነው ያለሽ ታይተሽ ከዚህ የስም በሚንድን ምታቂው ሲሮሽ ይሁን ቦታ በቃ ማንንም ሰላም አላለሽም ሰው ወይ ይሁን ነገር አላለሽም ገብተሽ ተስተናግደሽ ወጥተሻል እንኳን እንጂ ከዛ የሆነ ቀን ላይ እንትን ሆነሽ እንደዚህ እንደዚህ አርገሽ ነበር አለ በቀደም ይሉሻል ያልነበረ ሰው እዛ ቦታ ላይ ያልነበረ ሰው እንዴ እንዴት ምና መጀመሪያ እንግዲህ እውቅና መጀመሪያ ላይ ነው አሁን እነዚህ እነዚህ ነገሮች እንዴት ይዛ አይ ዛ የነበረ ሰው አያየሽ ሰው እኮ ነገረሽ ስለዚህ እዛ ያየሽ ሰው ለሚያቀው ሰው ደውሎ መቅዲ እኮ እንደዚህ እንደዚህ ብሎ አብሮቶታል መጥፎ ብታደርጊ የዛ ነው ያል ሄዶ ነበረ አሃ ረካስ ይሄ ማለት ያለሽ እና ነገርሽ ሁሉ ይሄ መጥፎ ምሳሌ እንዳትሆኝ እኔ በነበር ግዜ በጣም በነፃነት ከሚኖሩ ሰዎች አንዱ አሁንም ቢሆን ማለት ነው በነፃነት ነው የምኖሩ ምንም ችግር የለብኝም ግን ህዝብ ደግሞ ስትወጪ ደግሞ ተናደሽ እንኳን ብለሽ አታቅ ምናገር እየፈለግሽ ራሱ አለኝ የሚያይን ሰው አለ ስለዚህ ያለሽ በቀረ ብዙ ነገርሽ የተገደበ ይሆናል የብዙ ሰው ርዕስ ነሽ መብት የለሽም እኔ ያሁን እግዚአብሔር ይመስገን ወደ 28 30 ባሎች ነበሩኝ በቃ ማለት እሱ ጋር እንሄዳለ እኔ ዳጊ ሾው የሚባለውን ነገር ኤቤስ ላይ ከመጀመሪያ በፊት ከወንድ ሜጋ ነው ያወራ ነው ረስቱ ሾውን በጣም መስራት ፈልጋለሁ በብዙ ነገር ቢዜውኝ አልጀመርኩም አሁን መጀመር ፈልጋለሁ ግን ሰው ሲያቀኝስ በቃ ያኔ ኮ ፕራት ላይፍ የኮምፕሮማይዝድ ይሆናል እና አምኖ ትሬድ እኔ ብዙ ስራዎች ይሰራሉ እንዳል የተለያዩ ነገሮች አሉ ምናምንና አምኖት ሹር የተዘራይት ዲሲዥን ና ምን ስለው እንዴ አንቺ ግን ለማህበሩ የምትሰጩ ነገር ከውቅና ጋር ነው ማለት የትኛው ያመዝናል ብለሽ ነው ማሰብ ያለብሽ ምናምን አለ ብቻ ግን እኔ ገብተውኛል መጀመሪያም ዲስከስ አድርጌበት ወስነንበት ነው የገባ ነው እና አላቅም ነበር ይሄ ፌሚስ ና የሚለውን ኮንሰፕት እንደምትሆ ነው እኔ ሰው ሀይዳጊ ሲለኝ ሀይ ብዬ ግን የት ነው ማቀው የሚለው ነው እንጂ ማስበው አውቀው ነው እነሱ የሚለው ኦፍኮርስ ግን ሀያ ሰላሳ ባሎች ያልሽው ነገር ከማንም ሰው ጋር ሁኚ ያ ሰው ቦይፍረንድ ከታነሹ እንድሚጋ እንግዲህ ሶሻል ሚዲያ ላይ ፋሚሊዎችን በጣም ብዙ ቦታ ላይ ፖስት አደርጋለሁ በተለያየ የጋዘሪንግ ቤተሰቦችን ማህበራዊ ህይወቴን የሚያስደስተኝ ነገር ስለሆነ ፖስት አደርጋለሁ ደስ የሚለኝን የሚወዱኝ ሰዎች ሼር ያደርጉ ደስተን እያል ከብት ሰዎች ጋር ነው ኖ አሁን ትንሹን ወንድሜን ሁሉ ሰው ያውቀዋል ባሏ ብሎ ሲያወጣ ብለ ሴደስሊ ገብትሻል በቃ ኮንትሮል የለሽም ከዛ ደግሞ ስራ ትሰር ያለሽ ወይ ስንሱን አሳደሽ አውርዶ ተሩያለሽ ገብትሻል ን በቃ ማላረገው ሁ የሁሉ ቪዲዮ የሁሉ ታሪክ ሲፈጠር ዳጊ ቪዲዮ አስወረደችን ለዩቱብ ሪፖርት ያልተባለን አንድ ቀን አድርጊያል ኦነስትሊ ባዘር ስላላረገኝ ነው አንዳንዴ ያረግሹ ክፋት ካለ ባዘር ያረግሻል አንቺ ውስጥሽ ሰላም ከሆነና የምታረጊ ነገር ለበጎ ከሆነና የምትኖሪ ከውስጥ ወደ ውጭ ከሆነ የውጭ ነገር አይነቀንቅሽም ኦፍኮርስ ከእኔ በላይ ሌላ ሰው ነው የተነበሸው እንጂ እኔ ምንም አልመሰለኝም ግን እኔ ወንድ ጓደኞች በጣም አሉ በጣም መወዳቸው በ ከልጅነት የጀምረው ጓደኞች የሆኑ 1 ዓመት 20 ዓመት ከዛ ደግሞ በሌላ አጋጣሚ ደግሞ የምትተዋወቂያቸው በህይወት በስራ ግን በጣም የምታቀርቢያቸው ሰዎች ይኖራሉ ኢቨንቶች ላይ የተለያዩ ጉዳዮች ላይ ተሄጃለች ስትታይ ግን ሌሎች ሰዎች ለዛ ሰው ሁሉ ደውሎ አንተ ከዳጊ ፍሬንድ ናት አትዘሴም ታይም በአንዴ ሰው ሶስት አራት ፍሬንድ አይኖረውም አደለም ግን ይኖርሻል በቃ ታሪኩ እንደዛ ነው እንደ ሀያ ስምንት እና በጣም ስለ ራሴ ማላ ሰው መጥቶ ሲነግረኝ እንትና ቦይፍሬንድ ነው እንዲ እንትናስ ቦይፍሬንድ ነው ወይም ደግሞ ለጓደኞቼ ደውለው ቦይፍሬንድ ነው ወይ ከዳጊ ጋር ያለ እና የሚባሉት ነገሮች ይመጣሉና ኢትስ ሶ ክሬዚ አንዳንዴ ደግሞ በጣም ዘወርስ ፓርት ደግሞ ምንም ማያቅሽ ሰው እንዲሁ በቃ ቲቪ ላይ ምናምን ስላወቀች ብቻ ገልፍሬንድ ይነበረች ያ ምን ልሰው አጋጥሞሽ አይደል ይላሉ ማለት ከዳቂቃ ነበር ከመቅደጃ ነበርኩኝ ብሎ ያሰው ያወራና ለሌላ ሰው ለተወራለት ሰው ደግሞ እውነት ይመስላል እንዴት አድርጊያት ነበረኩ ይባላል እና የገባይ ነገር ላመንሽበት አላማ በቃ እኔ ዳጊስ ላይፍ ክላስ ወይ ዳጊ ሾው፣ ወይ ዳጊ ፖድካስት ብዬ ካለችኝ ታይም ላይ ሽርፍራፊ ላይ ቆጥቤ ይህን ነገር እየሰራሁኝ ብዙ ሰው እየጠቀምኩኝ ሆኖ በዛ ምክንያት እንደዚ አይነት ዋጋ መክፈል ከሆነ ወሬ ፍሬንዶች ብዛት ከሌ ባሏ ነው መባል ከሆነ ይሰውኬ ብለሽ ዩኖ ትታየዋለሽ አይንትን ነኮ ይሄኛውን ሳይድ ስታዩ ያው ደራሲውን ብሎት አልኮ መንገድ ስታቋረጥ ስም ይወጣልሃል ታብራለ የሆነ ነገር ስትሆኝ የሆነ ቦታ ላይ ስታ ስትሰሪ የሆነ ነገር ስታረጊ ኦልዌይስ ስም ይወጣል ኦልዌይስ ደግሞ የምትናገሪው ነገር የምሰሪው ነገር በሌላ መልኩ ሊተረጎም ይችላል የዛት ኮንትሮል የለሽም አንቺ ንቺ ያለሽ ኮንትሮል ለቆምሽበት አላማ ብቻ ልይስ ኮንሲስቴንሲ ኖሮች በዛ ላይ ቀጥለሽ መሄድ ብቻ ነው እና ሪክትላ ለማረግመጠበተቻለ አቅም አንዳንዶች ይጎዳ አሁን ሞተች ተብሎ ቪዲዮ ይሰራል ለምሳሌ የመጀመሪያ ሞተች ተብሎ የተሰራ ቪዲዮ ላይ በጣም ብዙ ቤተሰብ ነው ከክፍል ሀገር ካህረር ምናም ከናሴ ደውሎ ደንግጠው ነባቢጋሲ ደውሎ ነበረው

ልክ እኔ ፖስት ሳደርግ ነው የታመነውና ደኔቸር ኦፍ ቢዝነስ ይመስለኛል አሁን የተለመደ ነገር ነው ስለዚህ አምነሽ በቃ አምነሽ እዚህ ኢንዱስትሪ ውስጥ ነው ያለውት እንዲ ነገር ሊመጣ ይችላል ብለሽኔኮ ችገሩ እዚህ ኢንዱስትሪ ውስጥ ያለውም ሰው አልነበርኩ በአሁናችን ነገሩ ነው እኔ ሌላ ስራ ሌላ ህይወት ውስጥ ያለኝ ሰው ላስተመር ማህበረሰቡ ሊቀይርግን ራስሽን አመጣሻ በቃ መጣው ምን ታደረገ ታመጣሽ ታመጣሽ በሰ አጀምሮ ምንም ምርጫ የለሽም ይልም ቦይ ፍሬንዶችን አክሴፕት ያረክሽ መኖር መኖር ነው አንቺ በራስሽ መንገድ ብቻ እዬ በጣም ደስ የሚለው ግን ሰው ያለው ሪስፔክት አሁን ቅድም ስቲ የት ቦታ ስቴጅ ባትሰለፊ ደስ ይላቸዋል ፍቅራቸውን የሚገልጹበት መንገድ የሚወዱሽ ያ ያንን ስታይ በጣም ያካክሰዋል ይሄ በጎ ያልሆነውን ኔጌቲቭ ብለሽ የምታስቢውን ይሄ ፌክ ኒውሱን ምናምን እንትንት ያለሽ ዋው ያለሽ በቃ ከዚህ ፍቅር ከዚህ ክብር ታወዳድርየበለጠ ዳ ነው እንጂ የሚሆንብሽልተዋቲ ምን አድርጌ ገና ምንም እንደኔ አሁን እንዲሰርታለች እንዲሆናለች ሊባል ይችላል ለእኔ ግን ገና ማድረግ የምፈልገው ብዙ ስለሆነ ገና ምንምንም እችን ባደግኩት ይህናህል ከመጣማ ቆይ ያስፈልሻል የበለጠ እልህ ነው የሚከትሽ የሆነ ፖዘቲቭ እልህ ማለት የተቻለ እንድሰሪ ዲህ ህዝቡማ እንዲካየማ እኔ ምንም ሳላደረግላቸው እንዲካረግ ካከበሩኝማ ሞር ማድረግ አለብኝ እንድቲ ነው የሚያደርገው በጣም እውነት እሱ ነው ምርሽ ዴዲኬሽንን ያሁን ትራቨል ጉዳይ ቢኖርብኝ ውጭ ሀገር መብረር ስራ ቢኖረኝ ክላስ ካለኝ አንድ ስድስት ሳምንት ለአንድ ማሽ ሎክ ነው ማድረገው ቢካዝ ሳትስፋክሽኑ ደስተዋለ የሰዎች መለወጣል ትምህርት ነው ደግሞ ማስተማር ሲሆን ደግሞ ኦልሞስት ድሮኛን አስተማሪዎቻችን እንዳስተማሩ ሆኖ ትውልድ መቀየር ላይ ስትሰሪ እና ተቀይሮ ዳጊ እንዲሆን ተብሎ ሲጻፍ ሶሻል ሚዲያውን ኮርስ አታዩም ብዛቱ ግን ስትሰሚ ስታይ በእውነት ደስ ይላል ኔጌቲቭን ፖዚቲቭ በጣም ይበልጠዋል ብዬ ስለማሰብ እኔ ብዙም አቴንሽን አልሰጠውም ግን ያስቀኛል በቃ የሪሌሽንሽፕ ብዛት በጣም ነው የሚያስቀው ስለ ባልካወራን ዘንዳ በጣም መልካም ባል ነው ያገባሹ ማለት እግዚአብሔር ሰጠሽ እስቲ ጥቂት ላይ ስለስ ቢካዝ ለመጀመሪያ ጊዜ ስለስስታወሪልኝ የነበረው ትዝ ይለኛል በቃ ኤክሳይትመንት ሻይንሽ ውስጥ ማየው ደስታ ይሄ ሽልማት ነገር ሰው ሲያገኛል አደለ የዛ አይነት ስሜት ነው የነበረው እና እስቲ ያውል ማመስገኝ ነ ጊዜ እግዚአብሔርን የማመሰግንበት የእግዚአብሔር መልካም ነገር ማይበት ቅድም እንዳወራ ነው እግዚአብሔር ከሰማይ መጥቶ መቸም እንትን ያል ሽማ በእግዚአብሔር ሁልጊዜ በተጎዳሽበት ነገር ነው በወደቅሽበት ነገር ነው የሚያከብርሽ እግዚአብሔር በጣም የሚገርመኝ እሱ ነው ምን በተቀጠቀጥሽበት በተመታሽበት ነገር ይመጣና ክብር ያደረግሻል እና ሁሌ እኔ አፈቅረሃለሁ አይለቪ ምናምን አልልህ ማመስገኘ ነው ማመስገኘ የሚል ዘፈን አለና እኔ ለሚስት አርገ ስማው ብዬ ሁሉ ጋብዣዋለና እዚብሔርን የማመሰግንበት መልካም ሰው ነው በጣም የኔ መታወቅ የኔ እንደዚህ መቅደስ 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 መባል የሚያኮራው በጣም የሚያስደንቀኝ ነው ለማደብዘዝ የማይሞፍጹም በፍጹም በቃ በራሱ የቆመ በራሱን እግዚአብሔር ነገሮችን ያሞላለ ሰው ስለሆነ የኔ እንትን አይለም እና በሄደበት ቦታ ሁሉ አሁን ካወቅሽው በቃ እኔ ሁሉን ነገር አውቀሽ ነው የምትሄጁ በሄደበት ቦታ ሁሉ እኔ የሚያወራ በቃ የመጀመሪያ ፕሮሞተሬ ነው በቃ ማለት ትች እና ሰው ሁሉም ማላቃቸው ሰዎች ሁሉ ሲያገኙኝ በቃ አምባሳደሮችም ስራ በቃ ስላንጅ ነኩ የሚያወራ ባለሽ በጣም ነው የሚወድሽ ይሉኛለን እግዚአብሔር ይመስገን ላለው እና በእኔ የኔ እንትን የማያድን በቃ እንዲ ስልበልሽ የኔ መፍካት የማያስፈራው ሰው ገና አንቺ ያረገናነሽ ብሎ የሚያምን ሰው በቃ ትልቅ ቦታ ተደርሻያለሽ የሚል ሰው እና አንዳንዴ ይገርመኛል እግዚአብሔር ስራው እሱን ሳየው እግዚአብሔር ነው ማስበው በቃ ወይ አምላክ መሻት አንዳንዴ በሆነ መንገድ ላይ ስታልፊ አታቂውም አንቺ አ አንቺ ምን እንዳለ ከኋላሽ አታቂም የተቀመጠልሽን ነገር አታቂም በሆነ መንገድ ላይ ስታልፊ ትነጫነጫለሽ ለ እንደ ሰው የምናደረጋቸው ብዙ ነገሮች አሉ ከዛ ግን ማለፍ ግን ግዴታሽ ነበር አይገርምሽ በዛ መንገድ እኔ አሁን ባለፍኩባቸው መንገዶች ሁሉ አልፌ ባይሆን ባለቤቴን ያገኘት ሳ ሊውላይነትዋጋ ላልሰጠውችል ነበር ቀላል አርገሽ ትቆኦኬ ናራ ልልችል ነበር አለመሆኑን ግን አይቼ ስላመጣው ገብሻል አለመሆኑ ሚገርም አባባል ነው አለመሆኑን ግን አውቄውን የመጣሁት አይቸዋለሁ አለመሆኑ ምንሃል እንደሚያጎድል ያ ነገር አለመደረጎች እንደቀላል የምናያት ነገር ምንሃል ህይወት ታናጋ እንደነበር ደርሶብኝ የመጣው ሰው ስለሆንኩኝ ዛሬ ላይ እዚህ ጋር ተሰጥቶኝ ሳገኘው ፎር አልወሰድኩት በጣም ነው ቸርሽ ያረኩት በጣም ነው ያከበርኩት እና የሚገርም ፍቅር አለው ለእኔ እግዚአብሔር ይመስገን ሰውን ይወደኛል ብሎ ማለት ከባድ ነውን ይወደዋለው ማለት ነው የሚቀለው አይደል ስለ እሱ ግን መናገር ችላለሁ በብዙ ነገር ተፈትኖ ያለፈ ሰው ነው እግዚአብሔርን መልካም ስለሆነ ባረከን እውነት ለመናገር መልካም እኔ አሁን ከኔ ደስታ ይልቅ መውለዴን ለሱ ደስታ የእውነቴን በቃ በጣም ለሱ የአንተ መልካምነት ነው እግዚአብሔር ያደረገው ውለዋለሁ መልካም ሰው ስለነበር ስለሆነ እግዚአብሔር ስጦታ ሰጠን የበለጠ ደግሞ የምንተሳሰርበትን ነገር እግዚአብሔር አረገልን እና ባሌ ምነ አባቴ ምነ ወንድሜ ምነ ጓደኝ ሁሉ ነገር ነ ያለዋለ ረባክሽን ያልፈልግ ባል ብቻ ባል መሆን ትልቅ ላይ እሷን ነው የምፈልገ ይለኛል ና ብዙ ነገሬ ነው እንዳልሸው መልካም ሰው ነው በጣም አም ሶ ፎር ዩ መቅድ እንደዚህ አይነት ህይወት አብራን እንኳ ስንነው እና እናንቺ ስንት እንደሚደውልልሽ ስለማይ ነው ይሄ ሁሉ ሊሆን ግድ ነው ግድ ነበረ ግድ ነበር እና ስናወራም እንደዚህ ፐርሰናል ነገሮች ላይ ምናምን ደስ ይለኛል በቃ እና ትላንትና አሁ መችልታ በስልክ ስናወራ እያልኩች ነበር እንኳን ሆነልሽ መቅድዬ በጣም የሚያስቀና የሚያጓጓ ደስ የሚል የረፍት ህይወት ነው አሁን ያንቺ ህይወት በቃ የሰላም የረፍት ይህ መቅበዝበዝ የሌለው ላ ወደ ቤትሽ የምትሄጅበት ሰው መቶ ፐርሰንት የምትተማመኝበት ሰው በቃ ከዚህ ኢንተርቪው በኋላ ቤትሽ ስትሄጂ በቃ ወደ ምትወጅ ባልሽ የምትሄጅበት ሰው ወደ የአንቺ የሆነ ሰው ኮንዲሽን ባልሆነ ነገር መቅድ እንዲ ስለሆነች እንዛ ስለሆነች ሰው ወደ ልጆች አባት ነው እና ደግሞ ይገባሻል መቅድ እውነት ስለሚገባሽም ውስጥሽ ሰላም ስለሆነ ውስጥሽ ጥሩ መልካም ስለሆነ ነው የሆነልሽ ብዬ አስባለው በመጨረሻ መቅድ ምን አስባለው መሰለሽ ሀላፊነት አለብን ሁላችንም እኔ እና እንቻ ሀላፊነት ትውልድ ማነጽ የተሰበሩ ልቦችን መጠገን ስላለፍን ተሰብረን ስላለፍን ለጎደለ ሰው ለመሙላት መሞከር በሌላ ባይቻል በሀሳብ ማገዝ በምናቀው በኖር ነው መጠን ለሰዎች መሆን መትረፍ አለብን ቢካዝ እሱን ካላረግን ሰው መሆን ማለት ትርጉሙ ምንም አደለም ብዬ አስባለሁ እና ከባድ ጊዜ ነው ያለው አሁን ነገሮች እንደ ድሮ ቀላል አደሉም ሰዎች ልጆች ወጣቶች አዲሱ ጀነሬሽን የሚያልፍባቸው ትላልቅ ነገሮች አሉ እና ለዚህ ትውልድ ምን ትመክራለሽ? ዋ ከባድ ጥያቄ እውነት ከባድ ጥያቄ ነው ከባድ ጥያቄ ነው ለማለት ሳይሆን የእውነት ከባድ ስለሆነ ነው ይህ ትውልድ መልካምነቱም በጣም ይታየኛል እንግዲህ ከኛ ታናና ችላሉ ትውልዶች ነው ያለ የምናወራ በጣም መልካምነቱ የጎላ የበዛ ነገር ይታየኛል እውነት ለመናገር ብዙን ጊዜ ከሰው ጋር የምትጨቃጨቅበት ነገር ይሄ ትውልድ ይሄ ትውልድ ይሄ ትውልድ የተባለ ይቀጠቀጣል በብዙ ነገር ግን ማየው ዲፍረንት ዲሬክሽን ነው ብዙ ፖዘቲቭ ነገር እንዲያስብ ሆኑ ያደገ ትውልድ ነው አሁን ነፃነት ያለው ትውልድ ነው ፈለገው መናገር የሚችል ፈለገው ማድረግ የሚችል ነው ያሁኑ ጀነሬሽን እና እኛ ጋር ወይ ደግሞ ከኛ በላይ ያሉ እናት አባቶቻችን ጋር የነበረው አስተዳደግ የነበረው ነገር አደለም እዝኛው ትውልድ ጋር ያለው አደለም ትንሽ ሞር ጥሩ ነገር አላቸው ብዙ ነገር ለመስራት ጥሩ ነገር አላቸው እና ያንን ወደ መልካምነት ለውጠውበት እጅግ በጣም አጭር በሆነ ጊዜ ብዙ ነገር አኮምፕሊሽ ያደረጉ ወጣቶች ታያለሽ ደንግጠሽ ሆነ ሀያ መጀመሪያ ላይ ሆኖ የሆነ ፋብሪካ ምናምን ያላቸው ሰዎች አጋጥሞ ኛቃሉ እና በጣም ነው የምስደነግጩ እንዲ እንዲት ሆኑ በጣም ብዙ ብር ኖሯቸው ማለት ነው ስኬታ ማሆነው ታያለሽ እና ያ ምንድን ነው የሚያሳየኝ ለእኔ የምርጫ ጉዳይ እንደሆነ ነገሮች ሁሉ የተመቻቸ ሰዓት ላይ በአብዛኛው ነገር የተመቻቸ ሰዓት ላይ ነው የተወለዱት እኛ የከፈል ነው ዋጋ ታቂዋለች ዳቂ አደል እንዴ ስለዚህ ከኛ በጣም በተሻለ ሁኔታ ላይ ነው የተወለዱት እና ምርጫ ነው ይህ ትውልድ ምርጫው ላይ እኔ ምክር መምከር ካለብኝ የህይወት ምርጫቸው ላይ ማሰብ ብቻ የሚጠበቅባቸው ለመጥፋትም በጣም የተመቻቸው ሁኔታ ነው ያለው ጥሩ ለመሆንም ጥሩ እድሎች ያሉበት ጊዜ ላይ ያለ ትውልድ ነው እና ከታሪካችን ብታይ ሪሌቲቭሊ ስፒኪንግ ይሻላል ነው አሁን የሆነ ሪሰርች ሳነብ አሁን ይሄ ጊዜ ይሄ ዘመን የሰው ልጆች በሙሉ እስከዛሬ ከኖሩበት ዘመን በሙሉ ተሻለው ዘመን ለምሳሌ ሲቪል ዋር ሄርስ በርስ መገዳደል የለም በማይረባ በሽታ እንደነፈንጣጣ እና ስሞል ሞፖክስ ምና ባሉ ሰው ዝም ብሎ አይሞትም በማላሪያ ምናም ብዙ መዳኒቶች እየተፈበረኩ ነው እንደሚወራው ክፋት አይደለም ያለ እንደሚወራው እንደሚመስለን የጠፋ ዘመን ሳይሆን ሳውን የሰው ልጆች በሙሉ ኤግዚስት ካደረጉበት ዘመን የተሻለው ዘመን አሁን ነው ይላል ብዙ እሱን በጣም ብዙ የተመቻቸ ነገር ያለበት ነውና ኢቨን ወላጆች ራሱ ልጆቻቸውን ሲያስተምሩ አይተሻል ከወለዱ በኋላ የመጀመሪያ ሀሳባቸው የት ላስተምር ነው ምን ላጠጣ ከሚለው ቀጥሎ የት ላስተምረው ልጅን ከኔ የተሻለ ቦታ እንዲደርስ ከኔ የተሻለ ቦታ እንዲደርስ በጣም እናት አባቶቻችን ለእኛም አድርገዋል ግን አሁን ደግሞ ያለው ፋሚሊ ደግሞ በጣም የተሻለ ነው ለልጁ ለማድረግ የሚፈልገው እና ወጣቶች ምርጫቸው ላይ ብቻ ይስሩ መልካም ማድረግ ከፈለጉ እጅግ በጣም ብዙ ፕላትፎርሞች አሉ መልካም ለመሆን ጥሩ ዜጋ ለመሆን የሚያስችል ብዙ ፕላትፎርም እና ብዙ ኦፖርቹኒቲ አለ በዚህ ለዚህኛው ትውልድ መጥፎ ለለመሆን ለመሆን ያው እንደምታቂው ነው እጅግ በጣም ቀላል ነው እንደም ከጥሩነቱ መጥፎ መሆኑ ነው ቀላል የሚሆነው እኔ የምለው መርጫችን ላይ መስራት ወጣቶቹ መርጫቸው ላይ ይስሩ ለምን እነሱ ናቸው ነገ ኢትዮጵያን የሚረከቡት እንደ ሀላፊነት አደለም ሀገር ተረካቢ ዜጋ ሲባል እኮ ዝም ብሎ አይደለም የሚባለው ዛሬ እኮ ሌናን ችኩ እየተረከብን አይደል ትናንት ከናት ዛሬኛ ተረክበ ምንድን ነው እያሰብን ያለ ነው ምን ለህዝባችን ተምረን እንትን ብለ ምናምን እዚ ገና ብዙ ይጠበቅብናል ለራሳችንን ያሁን ለራሴ ገና ብዙ ይጠበቅብኛል ገንዘብ ሜክ ማድረግ ገና ብዙ ይጠበቅብኛል ህልሜን ድሪሜን ማሳካት ይጠበቅብኛል ብዙ ግን አትሊስት በቃ ለማህበረሰቤ መስጠት የምችልበት እድሜ ላይ ግን ደርሻለሁ እዚ ነገ ወደ 2300 ሚሊዮን ብር እስኪኖረ መጠበቅ የለብኝም ባለኝ እየሰጠው እንደ ማያንጀሎ እንደምትል ባለሽ እያደረግሽ ዛሬ ላይ በተሰጠሽ በተፈቀደልሽ እየሰጠሽባወቅሽ መጠን እያረሽ ባለሽ መጠን እየሰጠሽ ከማህበረሰብሽ ጋር እግዚአብሔር ደግሞ ድሜሆን ከሰጠሽ ደግሞ ሞር ሲኖርሽ ደግሞ ሞር ትሰጫለሽ ልክ እኛ እንደዚህ ተረክበን እየኖርን እንዳለ ነው እኛ ደግሞ ለእነሱ ነው የምናስረክበው ማንም በዚህ ምድር ላይ ቋሚ የለም ሞት አለን አለ ስለዚህ ስናስረክብ የምናስረክበው ጤናማ የሆነ ትውልድ ያስፈልገናል ያ ደግሞ ምርጫ ላይ ነው ሁልጊዜ እግዚአብሔር ራሱ ሲፈጥረን እ በምርጫችን እንድኖር አርጓል የፈጠረ እንደ እግዚአብሔር እ የዲሞራሲዲሞራሲ እ እንደ እግዚአብሔር የሚያኖር እ የለምፍሪውል ሰጥተውናል ዛክትሆነመሆነ ጥሩንም እንድሰሪ ልክ እንደዛ ነው አሁን አንዳንዴ ወላጃው ሀላፊነት አለበት እስከተወሰነ እድሜ ድረስ ልጆችን ኮትኮተሽ ርሊ ጅ ላይ ማድረግ የሚገባቸው ልጆች እንዲሆኑልሽ የምትፈልግ ሆን እያደረግ የማሳደግ ሀላፊነት ወላጅ አለበት ግን አንዳንድበት ብዙ ዩኒቨርስቲ ተደረገበት ልጅ ህይወቱን ሲያበላሸው ታያለሽ እንዴት አድርገሽ ነው እዚጋ ወላጅ ልትወቅሽ የሚችለውን ሁሉ አርገል ከዛ በላይ ምን ሊያደርግ አይችልም ህይወት ምርጫ ነው ምርጫ ነው ስለዚህ ምርጫቸው ላይ ይጠንቀቁ አንዳንዴ ደግሞ በቀላሉ የምትወስጁ ምርጫ ዋጋ ያስከፍላል እረጅ ማለት እንደም የአጼ ቴድሮስ አንድ ለእናቱ የሚል መጽሐፍ ላይ በጣም የሚገርመኝ አባባል አለ ሁሉ የምከተለው ሰኞ የወጣ ስም ማቅሰኞ አይመለስም ይላል በቃ አንዴ የሆነ ነገር ከተበላሸ ረጅም ጊዜ ይፈጃል በጣም እኛ ኳሁን ዛሬ የምንኖረው የዛሬ አመት ወይ ዛሬ አምስት አመት ወይ ዛሬ የመረጥ ነውን ህይወት ነው አውቅ ቻላ ምንም በቃ መርጠናል አውቀ በማውቀም ባለማውቀም መርጠናል አንዳንዴ ደግሞ አለመምረጥም ምርጫ አይደለም። የተሻለ ካልመረጥሽ ሽኮ የተሻለ አልመረጥሽም ያልሆነውን ያልሆነው መርጠሻል ማለት ነውና በጣም ትልቅ አባባል ነው ምርጫችን ላይ ፎከስ እናደርግ ትልቁ ሌላ ብዙ ነገር ማለት ይቻላል ግን ሁሉም ነገር መጨረሻ ላይ መጥቶ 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 እንትን የሚለው ምርጫ ላይ ነው ህወትሽን እንዴት ማስኬድ እንዳለብሽ የመረጥሽ ቦታ ላይ ነው አሁን ሁሉንም ሰው መውቀስ ትቻለሽ አባቴ እናቴ እንደዚህ አድርጎኝ በእንደዚህ ሰብ ውስጥ አድጌ በእንደዚህ ሆኝ ኦኬ ምናልባት የኤሊ እና የጥንቸል አይነት ነገር አላለ ሁለቱም በተሰጣቸው ፍጥነት ይሄዳሉ ግን ስእንደፍተዴ መድረስ ያለባቸው ቦታ ላይ ግን ይደርስ ምናልባት የቤተሰብ እንክብካቤ ሰፖርት ምናምን ያለው ሰው ቶሎ ህልሙ ላይ ሊደርስ ይችላል ወይ ለሚፈልገው ቦታ ላይ ለምን ዋጋ አይከፍልም እዛ የሌላው ሰው ደግሞ ይሄ ካለ አእምሮሽ ካለ ህልምሽ እና ምርጫሽ ትክክል ከሆነ ጊዜ ቢጎትትብሽም ከዛኛ ሰው ብትዘገይም ነገ ግን የምትፈለዩ ጋር መድረስ ያቅትሽም እግዚአብሔር ስካለ ድረስ ስለዚህ የፈለግሽውን ሰው ብትወቅሺ አደይ እንደፍትደይ ለህይወት ተጠያቂ አንቺ ብቻ ነሽ ምርጫ ነው በቃ የኔ ምርጫ ምርጫችን አስተካክሉ መጨረሻ ላይ ለህይወታችን ለምርጫዎቻችን ለናኗራችን ተጠያቂዎቹ ያናኛንን ማንንም ብላይ ብታደረጊ ህይወቱ ግን ያንቺ ነው እየኖርሻለሹ አንችአለቀ በቃ ስለዚህ ምንድን ስለባት ይስ መቅድስ በጣም በጣም ደስ የሚል ጊዜ ነው ያሳለፍ ነው ምን አይነት ጊዜ እንደሚኖረን አላሰብኩበትም በቃ አይ ነው ስንገናኝም እንዴት እንደሆነ እናቃለን ምንድን ነው የምናወረው ስልሽ አሁን አንጅ ነው ይሄን ንገራ ብቻ ፕላኒንግም አላስፈለገንም ነው ነበረ ማጥፊየ እኔ ቆንጆ በድጋሚ ያመሰግንሻለው የዳጊስ ላይፍ ክላስ እንዲሁም የዳጊስ ፖድካስት ቤተሰቦች ዛሬ በነበረን ቆይታ ጥሩ ጊዜ እንዳሳልፋቸው አምናለው ውስጣችንን ተነጋግረናል ለእናንተ ሊጠቅም ይችላል ወይም ደግሞ የኛ ኤክስፔሪንስ ምናልባት ከኛ ካለፍንበት ህይወት ልትወስዱ የምትችሉት ጥቂት ነገሮች ይኖራሉ ብለን በማሰብ ዛሬ ለእናንተ በማሰብ እኛ ግን ተጠቀመን እና በጣም ቆንጆ ጊዜ ያሳልፈናል በሚቀጥለው እንግዳ እና በሚቀጥለው ፕሮግራም እስከምንገናኝ ሰላም ቆዩ ሰው መሆን ዘራችን ፍቅር ሃይማኖታችን